መቼም እዚህ ተንደፋድፈህ የምታገኘው ገንዘብ እንደማይጠቅምህ አውቃለሁ። በየወሩ 50 ሺህ ብር ይከፈላል። ደቷን የሚያረጋግጠው ወረቀት እጄ ሲገባ ደግሞ 500 ሺህ ብር ይከፍላል። አመሰግናለሁ። አያት አይደለም ምን ያህል ጅልብድ እንደመሰለች? እንደዚህ እንድትሆን ለብዙ ዓመታት ዋጋ ከፍያለሁ። አውቃለሁ አንተም የተለያዩ መድኃኒቶችን እየሰጠኝ ተባብረኛል። አሁን ካንተ የሚጠበቀው ይሄ ጅል የሚያደርገው መድኃኒትን በዛ በዛ እያረክ እየሰጣት የለየላት እብዶና እንዳትሞት እንዳትሽር አድርገ እንድታስቀምጣት ነው። እኔ እኮ በጣም ቀላል ነገር ነው ያዘዝከኝ። ቀላል ነው አትበለኝ። እዚህ እንደሰበሰብካቸው ጅሎች እንድታያት አይደለም እምፈልገው። ለብቻ የሆነ ክፍል ውስጥ ከረችንባትና ከማንም ሰው እንዳትገናኝ አድርገ በየቀኑ እናቷ እንደገደለች በጆሮዋ ሹክ እያልካት ጨርቋን ጥላ እንድታብድ ነው ፈልገው። እሺ ገብቶኛል። ለብዙ ዓመታት እሷን ባዶ ቤት ውስጥ እንደ ከብት አስሬ በሰቀቀን ነው ያለ። አሁን አንተ ከርችመ ታስቀምጣታል፣ እኔም በነፃነት ፎ ብያምራል። ታሪኬ ይህንን ይመስላል። ማራናት አባላለሁ። አባቴን እና እናቴን አዲስ ቤት ገዝቶ ሰርፕራይዝ አደረገ። እኔም አዲስ ትምህርት ቤት ገባሁ። አንድ ቀን ግን አባቴ እንደወጣ ተመለሰ። ሰርቼ ይልሻለሁ። በማይታወቅ ሁኔታ ህይወቱ አለፈ። ሽበይና ከዛ መድኃኒትሽን ትወጫለሽ። እሺ ማሪ፣ እኔ ምንም ምግብ አላሰኘኝም። አንቺ ቤት ለምንድን ነው በአባዬ ሞት አንቺ ብቻ የተጎዳሽ የምታስመስይው? ማንም ደውለው አበራ ነው የአባትሽ ጓደኛ። እና ለምን አታነሺው? አይ ተይው፣ ይቅርብኝ፣ አላወራም። ምን ችግር አለው? አበራ እኮ በጣም ጥሩ ሰው ነው። ቀናቶች እየተቆጠሩ መጡ። በእኔ ጉትጎታ አበራ የቤተሰባችን አባል ሆነ። እናቴን ደስተኛ ስላደረገልኝ እኔም በግንኙነታቸው ደስተኛ ሆንኩ። አብራ ቤታችን መግባቱን እርግጠኛ ሲሆን እኔም መመኘት ጀመረ። እናቴ እንደወደደችው ሲያረጋግጥ እኔን ከእሷ ጋር ማጣላት ጀመረ። የከፋ ነገር ከመፈጠሩ በፊት ልንገርሽ ብዬ ነው። ንገረኝ እስኪ፣ ምንድን ነው የተፈጠረው? የኔ ፍቅር፣ እኔ በጣም ነው የምወድሽ፣ ግን ልጅሽ በተደጋጋሚ ልታሰናክለኝ ትፈልጋለች። አንቺ ምን ልሁን ብለሽ ነው እንደዚህ ተገላልጥሽ የመጣሽው? ገላይ እንድታጠብ ፈልጌ ፎቶውን ሳጣው ልጠይቅሽ ነው የመጣሁት። ለካ የወንድ አምሮትሽ እንዲወጣ ነበረ አበራ እዚህ ቤት ካልገባ እያልሽ ስትወተውችኝ ነበር። ብትሞች ይሻልሻል እንደዚህ አይነት ቃል ካፍሽ ከሚወጣ። አንቺ ውደት ልንበይ ማራናት፣ እባክሽ ለእናትሽ ይቅርታ አድርጊላት። እሷም ይቅርታ ልጠይቅሽ ትፈልጋለች። ደግሞ ይቅርታ መጠየቅ የሚያምረው በልጅ ነው። እባክሽ አሁን እንደ በፊቱ መድኃኒቷን እንድትውጣ አድርጊና ይቅርታ አድርጊላት። ማ ወይዬ፣ ማሬ አስቀየምኩሽ አይደል? የማይሆን ነገር ተናግሬ። እናት አታጠፋም። ካጠፋችሁ ይቅርታ መጠየቅ ያለባት ልጅ ናት። አሁን የምዳን ሰዓት ስላለፈ ቶሎ መዋጥ አለብሽ። አበራ እናትሽን ገደልሻት?
ይህን ያህል በቀለኛ ትሆኛለሽ ብዬ አላሰብኩም ነበር። ምንድን ነው የምታወራው? እናቴ ልትሞት ቢለው ሐኪም ቤት እንውሰዳት። የምን ሐኪም ቤት? የሰጠሻት መርዝ ጊዜ የማይሰጣት ሞታለች። አትልፊ። አሁን ዝም ብለሽ የምልሽ የማታደርጊ ከሆነ ይህ ካሜራ ይታይሻል። እናትሽ እንደገደልሻት በደንብ ነው የሚያሳየው። ለሚዲያም ለፖሊስም እበትንልሽና የእንጀራ አባቷን አፍቅራ እናቷን ገደለች እያለ ዓለም እያወራ የሰው መጠቋቋሚያ ነው የሚያደርግሽ። እንዴት ነሽልኝ እኔ ጣፋጭ? ራበሽ አይደል? የሚገል መስሎሽ ነው? ሞኝ አደረግሽኝ እንዴ? አንቺ እናትሽ እንደገደልሻት ነው የሚገልሽ? ይሄ የሚያደነዝዝ ነው። አሁን ቆንጆ የፍቅር ጊዜ እናሳልፋለን። እሺ ቆንጆ እናትሽን ንቃ ርካሽ አድርጋኝ ድሃ በመሆኔ አባትሽን መርጣ አገባች። አባትሽን የገደልኩት እኔ ነኝ። ያኔ እናትሽን ስተዋወቃት ልክ እንደ አንቺ ቡጥ ነበረች። የእናትሽን አምሮት በአንቺ ወጠዋለሁ። አሁን በነፃነት መኖር እንችላለን። ደስ አላለሽ እንዴ? ለፍቅር አስሚኝ ግጥም አድርጌ ነው። እንኳን ደስ አለሽ። መጥምጤን መሳቃ መሳቃ የሚል የልጅ ከንፈ በልጅነት ጡጠት አላደክም እንዴ? አገኛለሁ። አንተ የልጅ አምሮት ቆራጭ ታስፈራራለ እንዴ? አንተማ በዚህ አይነት የኔንም ከንፈር ብታገኛ ትምህርት አተፈርክ። ዝም ብላቸውም ደሞ ማለት ነው ጓምትር። እባክሽ ሼቦቹ እኮ ችኮቹን ጨርሷቸው። ሆድ ቢብሰኝም ቧንቧ ቢለኝ እኮ ቶይ። ምን ያልተራገፈ ዳስተር የመሰለ ሰውዬ መሞት አይቀር እንደሆነ እንደሱ እያልክ ራስህን አጽናና። ቆመ እየቀረ እኔስ ገና ነኝ፣ አልደረስኩ። እስከዛ መንግስት ራሱ የሆነ አዋጅ አውጥቶ እነኝ ሼቦች ያሳርፍልኝ ይሆናል። ችግር የለም ቶ፣ ለእኔ አታስብ። አሁን ውረድና ጩ እሺ መራናታ፣ አሁን የት እንዳለች ታውቃለች? ተናገር እንጂ። ዝም ማለትሽ እኮ ጤነኛነትሽ ሳይሆን አይምሮሽ በጣም እንደተነካ ነው የሚያሳየው። እሺ ቀለል ያለ ጥያቄ ልጠይቅሽ። ዛሬ ቀኑ ምን እንደሆነ ወሩን ዓመተ ምሕረቱን ልትነግሪኝ ትችያለሽ? ይሽ ልትመልሽ ይልኛ ትችል። ምክንያቱም እብድ ስለሆንሽ ምንም የምታስተምሽው ነገር መቼም ቢሆን ማትረሽው እናትሽን እንዴት በበቃል ተነሳስተሽ እንደገደልሽ ብቻ ነው። ተረጋጊ። አሁን መድኃኒት ትወስጂና ከህመምሽም ከሚያዘፈዝፍሽም ርፍ ትያለሽ።
እሺ ክብራን ተሳፋሪዎቻችን አብራራችን ወይም ሹፌራችን ስሙ ዘለሎ ይባላል። ስሙ ከጠፋባችሁ ዘልዛለው ማለት ትችላላችሁ። እንዲሁም ረዳታችን ፈርቅ የሰው መልስ ንቅ ይባላል። እሺ ክብራን ተሳፋሪዎቻችን በታክሲ ውስጥ የገባችሁ ሌቦች ካላችሁ ያው እናንተም ስራ መሆኑን አቃል። ግን ተሳፋሪዎቻችን ሂሳብ ከፍለው እስኪጨርሱ ድረስ በትዕግስት እንድትጠብቁ እንጠይቃለን። አይኔ ተባበሽ ተጋልሽ ሰፋ ብለሽ ቁጭ በይ እንደ ቤትሽ ይው እንደውም እኔ ላይ ቁጭ አቡ በእናት አታስጨንቀኝ ዝም ብለን እንደው እንዴት ነው እናት ሽምብርቅን ትሰልሽ አታስጨንቀኝ ዝም ብለን እንደው አዎ አታስጨንቀኝ ይሄ አነጋገር ታክሲ ተሳፋሪ ላይ ማለት እርግጠኛ ነኝ እቺ አነጋገር ተከራይተሻል እንደው አፈርሶ ምን በላት ስንት ገባ በሞት በእናት አውርደኝ ወሬ ሁሉ ነው ቆቅ ያለኝ ቆቅ እሷ እንኳን እርግዝና ነስ በእኔ ወሬ አታሳቢ ታይ በጊዜ ግቢ ብል አንቺ ሄድሽ ፍንድስ ትያለሽ ባሪያ እንዴት ይደረ ያይ ቆም እንሻለ አረ አረ እሷ መቀመጫ አሰቃየሻት ብርቆናብሽ ነው አይደል እኛ ሰፈር እኮ ጉንጭ ናት ፈርቅን ዘብሩዋል እኔ ከፍላለሁ በእውነት እኔ ከፍላለሁ ችግር የለም ሴት ልጅ ሂሳብ ስትማር እንጂ ሂሳብ ስትከፍል አያምርባት አንተ ክፍል እናቱ በቃ አንቺ ክፍል እሱ ኪስ ውስጥ ጊታሩን እየመታ ነው አንተ መርሲ ነጣ ይሰጣል ምን ያስጨዋል በጭስ መጥቶ እኮ ነው መጥቶ ነው እረጭ መጥቶ እረጭ ነው ስለዚህ አብረን ምን ያስካል መሳቅም እኮ መብቴ ነው አታቅም የግድ አንተ ድታክ ታፔላና ታሪፍ ይጣለህ ዶክተር አፍንጫውን እየጎረጎረ ነው ሄድና እጅህን እንደገና ታጠበለ የራሴን አፍንጫ እኮ ነው እንዲያረጉ የግድ ጎረጎረ ለመባል አይኔን ማጥፋት አለብህ ተነስተህ ቁጭ በሉ ጎረጎራችኋል ጎረጎራችሁ የራሳችሁ መድኃኒቱም እንደ ምግቡ ተስማምቶሻል ስሚ መድኃኒት መውሰድሽ ብቻ ከመምሽ መዳን አለመዳንሽ ሊያረጋግጥ አይችልም ስለዚህ ልታውሪኝ ይገባል። እሺ ስምሽ ልትረግሪ ትችያለሽ? እ? ይሄንንም አታቂ? አተዘለለው አረ ዘለለው ተነስረፍዷል። ቼቦ እኮ የቀወጥስ ነው። እበና ፍርቃውን አንድ የተኛ ነው። አሁን የተኛ ነው ትላለ እንዴ? እንደ መሰረት ድንጋይ እኮ ተሰክሎ ለሰዓት እኮ ነው። እ? ለሰዓት? ረፈታሪ እንደው ምን ነው የዳኮ ጥቅማ ጥቅሙን ቅልፍ ልጅ ምን ነው ለሊቱ ረዘም ብታረገው አንተም ብሎ ጸሎተኛ ለራሴ ህይወት ጨልሞ በሌላ ጨለማ ትመኛለህ ባለኔ ይጃለው ቶሎ በል አታፈርቅ ጠብቀኝ ባካ አይናሬን እንኳን ፈንቀል ፈንቀል ላርግበት ቶ ልዩ ምልክት አይደል እንዴ እናንተማ ምን አለባችሁ ተጋደሙ እንጂ እቺ መኪና ማለት ለኔ የአሜሪካን ለማለት ነች ስመግባት ስንከባከባት ዘይቷ ሳጠጣት ታልባ ነው ገንዘብ የምትሰጠኝ ለመሆኑ የአሜሪካን ለማ ምን እንደሆነ ታቃላችሁ አራናክ ምን አባክ ታቃለ ምን ያስገለፍታል እናንተ ማለት የነጠፈች የኢትዮጵያ ለማ ማለት ናችሁ ምንድነው ያልኳችሁ እናንተ ማለት የጣፈጠ ላም ናችሁ። የጣፈጠ ማን የጣፈጠ ያለ? የነጠፈ ላም ነው ያልኳችሁ። እሺ እሺ። ሰማለህ? ደግሞ እያንዳንዳችሁ 100 ብር ትቀጣላችሁ። እንዴ ወዲህ ምናምን የለም። ትቀጣለህ። አለበለዚያ ስራችሁን መልቀቅ ትችላላችሁ። ለምን በእኛ ወጪ ፊሽካ ገዝተንልዎት ፊሽካ እየነፉ አይቀጡን? ደስ ይለኛል። ሃሎ ዶክተር እንዴት ነህ? ሃሎ ዲክ ወዳጅ ያለ ከስንት አመት በኋላ ያገኘሁትን ደስታዬን እያጣጣምኩት ነው። ይገባል ለከና ይገባኛል። እብዴ እንዴት ነች? ለይቶላታል አትናገር አትጋገር
አንድ ክፍል ውስጥ ተከርችሞባት ተቀምጣለች። አመሰግናለሁ ዶክተር፣ ደሞዝም ደርሷል፣ ነገ መጥቼ እሰጥሃለሁ። በዛም መብደንም ጎበኛታለሁ። አይ በደስታ አንተ ደስ እንዳለ። እሺ ቻው። ሰላም ወዳጅ። ለከበዱ ጤነኛ ማድረግ እጅ ከባድ፣ ማሳበዱ ቀላል ነው። ዘላለ ሞልቷል። እንመርሽ እስታይ። እሺ ክብራን ተሳፋሪዎቻችን፣ ወዳችሁና ፈቅዳችሁ እንዲሁም ቦያላው ተነዝነዛችሁ ከኛ ጋር ለመሄድ ስለመጣችሁ ከልብ እናመሰግናለን። እሺ ክብራን ተሳፋሪዎቻችን፣ በስራችን ላይ ያላችሁን አስተያየት፣ ጥቆማ፣ ቅሬታ ካለ አንቀበል። ምክንያቱም የታክሲ ዋልቆ ጋር በደንብ ተመክረን ይመጣል። ዶክተር ማራናታ የመኖሪያ ሚስጥር መሆኑን ታውቃለህ አይደል? የሚገባ ምን ያህልም እንደምትጨነቅላትም እኮ አውቃለሁ። አይዞህ በቅርቡ ትድንልሃለች። እባክህ ትንሽ ጊዜ ትሰጠን፣ በጣም ናፍቃኛለች ላውራት። ይቻላል፣ በሚገባ ተጫወቱ። እንዴት ነሽ? በቅርብ ቀን እብድ መሆንሽን የሚያረጋግጠው ወረቀት እጄ ይገባል። ከዛም በፍርድ ቤት አጸድቅና አንቺ ማስተዳደር ስለማትቺ ጠቅላላ የንብረቶችሽ አስተዳዳሪ እኔ ሆናለሁ። እስከዛ ግን እንዳትሞችብኝ ማሪ እሺ? ያንቺ መኖር ግዴታ ነው። ወይኔ ወይኔ! ምን ነው አንተ ፈርቅ ትርፍጭናልኝ? አረ ብዙ አልጫንኩም፣ ትንሽ ነው። አንድ ስምንት ሰው ያማል። እንዳንተ ቢሾፍቱ ባሳረከው እንዴ? አረ ዘለለው ተረጋጋ። ገና 10 ሰው እኮ የሚቀረው ነው የሚያስነው። አላግጣለ እንዴ? ቦርጮ እኮ ነው ትራፊኩ። ቦርጮ እና እሱማ ከሆነ አይፋታንም። ቋሚ ቁብ ከፋ ያርጎንልን። እሺ በእናታችሁ ሁላችሁ ተባበሩ። ሙሽራ አጅበን ነው ሰርግ እየሄድን ነው በሉት። ፈርቅ አንተ ዘፈን አውጣ። ወይኔ ጉዴ ፈላ! ወይኔ ጉዴ ፈላ! ወይኔ ጉዴ ፈላ! ወይኔ ጉዴ ፈላ! ያልፍልኛል ብዬ ታክሲ ብነዳ፣ ያልፍልኛል ብዬ ታክሲ ብነዳ፣ እኔስ የተረፈኝ ትራፊክ እዳ፣ እኔስ የተረፈኝ ባሉካዳ። ኧረ ፈርቅ በእናትህ የሰርግ ዜማ አድርገው እንጂ። የወይን አበባዬ የወይን አበባዬ ጉዳይ ገዳይ ተብሎ ይበላል መቶ ሺህ ኪሮ ውስጥ ያለውም ይበላል መቶ ሺህ ሞጥሞጣሽ አለ ሽማማ ኢትዮጵያ አዳም ያልቅሽ ወይኔ። ሰርግ ላይ ሆነን እኮ ነው ሙሽሮች ጠፍተውብን ሆ ብለን ለማስመለስ ይመጣ ነው። አይደለም ትርፍ ጭኖን ነው። ለማኩ ረዲ ምን አይነት ድንኳን ሰባሪ ነው? ለማደ እንጃ ፈራ በሏት። ከዚህ ዛሬ እንገብስ ቶሎ በሏ። ትርፍ ጫራችሁ እኮ ብሎ ትራፊክ ቀጥቶን ነው። አረ መቼም ባለንጋ እንጂ በገንዘብ አልገረፋችሁ። በቃ ከምን ሰራው ላይ ቀስ እያልን እየተቆረጠን ከፍላለና። ቀስ እያልክ ትከፍላለህ? እስከ ዛሬው መች ከፈልክና? አረ እባክህ ቁልፉን ወዲህ በል። ስንት የቸገረዋለህ? ቁልፉን አምጣ ወዲህ። ቆርሶ ለምንድን ነው የማይረዱት? ተረዳው እኮ ተረዳው። እንዳንተ አልደላኝም። ያው ይሄንን ገቢ የሚጠብቅ 12 ሰው ቤት ውስጥ ሀ ብሎ ይጠብቀኛል እኮ። ሰርተን እንከፍላለን አለን አይደል? እስከ ዛሬው መች ከፈልክና ነው? በቃኝ ከእናንተ ጋር ጭቅጭቅ። ቁልፉን ወዲህ በል። ቁልፉን አምጣው። ስጠኝ፣ ወደዚህ ስጠኝ። በቃ እርሶ ጋር ብቻ ነው እንዴ ስራ ያለው? ለእኛም እግዜር ያቅልናል። እሺ እግዜር ያቅልናል። እግዜር ትርፍ ጫም ብለዋል። ያኔ ራብ ሲገሸልጥ ታውቀዋለህ። የተለያዩ የታክሲ ባሉካዎች ገዜ ጠየኩኝ፣ ግን ሁሉም ገገሙብኝ። በቃ አዞ ደግሞ ታክሲ ላይ ብቻ ነው እንዴ ሹፍር ነው ያሉ? ሌላም ስራ ቢሆን ፈልጌ ይገባሉ። እባክህ በባዶ ሜዳ አታጽናና። እኔ ለራሴ ምርር ነው ያሉ። ይቅርታ፣ በሹፌርነት የስራ ማስታወቂያዬ ለመቀጠር ነበር። በጣም ዘገየ። በሹፌርነት ያወጣነው የስራ መደብ ለጊዜ ነው። አሁን ያለ የስራ መደብ በጽዳትና ታማኞቹ ምግብ ለማቅረብ ነው። እሱማ ያው ለሴቶች የሚሆን ስራ ነው። ፍላጎትን አላውቀውም እንጂ ብዙ ጊዜ በዚህ ዘርፍ የምንቀጥራቸው ወንዶች ነው። ምክንያቱም የአይምሮ ሆስፒታል እንደመሆኑ መጠን ከለንዘኖች ለሚመጣ ችግር ከሴቶች ይልቅ ወንዶች ይቋቋሙታል ብለን ስለምናስብ። ቢሆንም እኔ እሱ አይነቱን ስራ ሰርቼ ስለማላውቅ ይከብዳል። ስራው እንኳን ብዙ አይከብድም።
እዛ ላይ ጋራጅ የገቡ ሁለት ነገሮች አሉ። እነሱ ታድሰው ሲወጡ ሹፌር መፈለጋችን አይቀርም። በዛ ሰዓት ለውስጥ ሰራተኛ ቅድሚያ ስለምሰጥ ለእጅግ ተጠቃሚ ትንሽ አንቺ ሌላ አባሽ ታቡ በድመት እኔ ብለ እናንተ ቆንጆ ሴቶች ሰው ታሳብዳላችሁ እንጂ እናንተ ታብዳላችሁ ነው ወይስ የኔ አይነት መልከኛ ገርሞሽ አንጠባጥቦሽ እ ለማንኛውም ዘላለም እባላለሁ። ስታቆላምጪ ዘለላ ወይም ዘዛለው ልትይ ትችያለሽ። ወይኔ ቅሌ፣ እስካሁን ከዱዳው ሴጣን ጋር ነው የምከፍተው። መነጋገሪያሽና ያዘል እስቲ እንደው በሞቴ ከሴጣን ሸፍ እንሽ በጉልቱ ዝላኪልኝና ከተማው ላይ ለሚንጣጡ ብንችኮች ልበትንባቸው እና ትችላላቸው። ምን አይነት ጎረኛ ነሽ? ውስ ስራ እንዳልሰራ እኮ ነው በወሬያሽ። ይኸውልሽ ኑሬ አባገሮ ምብኛል እልሻለሁ። ደግነትህ ከተማ ፎቅ እንዳለ ከነነሱ ይህ ተሰረቀ አልቋል እንጂ አንዱ ፈትፍቶ ይገላግለኝ ነው። ኧረ እንደው ይህ እንኳን በይ ውስ አንተም ብሎ ሽፌ አንተ ትጥላል ነው ነው ሰው አንተ ደሞ እዚህ ልሸና ነው አሁን ይምኑ ፖፖ ይመስላል በእናት ነው አይነ እንደዚህ አጥቦ ነው የሚያሳይ ምን አስገለፍጣል ሂድልኝ አሁን ከዚህ ዞር በል ሂድ ደሞ ነው አምላኬ በአለም ላይ ለመጀመሪያ ጊዜ በገዛ እጁ ፈርሞ የገባ አብድ ታረገኝ አንቻይት ወጪ ጭምር አንተ ወዲ ምን ያርክ ነው? እናኛ እጦሽ ቤታችንን ሊያስለቅቁን ነው እንዴ? እጎጥ ስደተኛ ያባርክልኝ ነው የኔ ትራም። እነሱ ሴት ይዱ ቆይ ምን ሜጃ አላችሁ? ይሄንን እኮ ስራ ላይ የሆነው ካፕታን ሰፈር ነው የመጣው። አጉን ራስ እኮ ባላቶ ሊኮ ነው የተቆረጠው። እኔ ከየትም ተባጥሼ ያመጣሁትን ምግብ እሱ የምን አባቱ ቀመጥ ነው ስጋ ስጋውን ብቻ እየመረጠ የሚበላው? ናውን እኔ ያመጣሁት ቡላላ አለ እንቀጥቅጥ ከየት አመጣው? ከሆስፒታል። ግን ስራው ተመቸ? አረ ስራው እንኳን በጣም ሀርድ ለደሞዝ ራሱ መድረሴን እኔ እንጂ አሙድ ማዝ አዳሜ ቆመሽ ትገለፍጫለሽ? በያውን አዳሜ ነኝ ብሎ እንት ያለሽ ያሆ ያሆ አንተ ያሆ ወደታች ነው ልታስቀጽፈን ነው እንዴ? ያሆ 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 ሰላም አደሩ።
እግዚአብሔር ይመስገን እኔ በጣም ደህና ነኝ። አንቺ ባጠይቂኝ እ ይኸውልሽ እንግዲህ እንደምታውቂው የአበሻ ኑሮ ለሰው ይውኝ ሆኗል። ትንሽ ስለገማችሁ እንግዳ ይመጣል ተብሎ ጠቅላላ ጽዳት ተውጆብናል። እኔ ግን ግራ ግብት ያለኝ ነገር ሰው እዛ እንደዛ ተደራርቦ እየተኛ አንቺ ለምንድን ነው ለብቻሽ አንድ ክፍል ውስጥ ተንፈላሰሽ ተቀመጥሽ? እንዴት ነው የነገሌ ልጅ ነሽ እንዴ? ለማንኛውም አሁን ተነሽ፣ ቁጭ ያልሽበትን ቦታ ላጽዳው። ደግሞ ቆሻሻ ተገኝቶችም እንጀራውና እንዳላሻግታት። እንዴ የምን አይሆንም ብሎ አንገት ማርገፍገፍ ነው ሴትዮ። በህግ አምላክ በእንጀራ ያትምጭ ኮ እንዴ መድኃኒት እዚህም ኮንትሮባንድ እዚህም ህገወጥ መድኃኒት ዝውውር የሌባ አይነ ደረቃል። እንባማ መሸወጃችሁ ነች። ለማንኛውም ምን አይመለከተኝም፣ የወንጀለኛ ተባባሪም አይደለም። ለሚመለከተው አካል ሂጅ አሳውቃል። እባካትን ነገር ብኝ በስማ ድምፅን የሰማው የማርያምን ብቅል እየፈጨው ነው። መቼም አንቺ አይደለሽ የሚያወራሽዋል። የማርያም ብቅል እየፈጨው ነው። እኔ እኮ ወድ አይደለሁም እንዳሉንሽማ አየሁሽ እኮ። አንቺማ እሳት የላሰ ኮንትሮባንድ ነጋዴ ነሽ እንጂ። የእንጀራ አባቴ ነው እዚያ ምቶ ያስቀመጠኝ። ለብዙ ዓመታት ቤት ውስጥ ካሰቃየኝ በኋላ እብድ ናት ብሎ እዚያ አመጣኝ እንጂ እኔ ጤነኛ ነኝ፣ እብድ አይደለሁም። ይኸውልሽ እንግዲህ እኔ እመቤት፣ ጤነኛም ሁኚ እብድ መለየት የዶክተሮቹ ስራ ነው፣ የእኔ ስራ ጽዳት ነው። ግን ያው እንዲሁ ስላሳዘንሽ መድኃኒቱን ሰብስቤ በመጣ ልተባበርሻለሁ። ትናገርብኝም አይደል? አረ እኔም በወጣኝ የምናገረው ደግሞ ምስክር ተብዬ ፍርድ ቤት ለፍርድ ቤት ልንከራተት 40 ብር በገባ ክላስ። በጣም ማመሰግ ነው። እሺ ልቀቅኛ። ቼትን ኮሳሽን ዘላለም ወይ ማራናት አንድ ነገር ላስቸግር። አስቸግሪ። ከዚያ አስወጣኝ። እ ወዴት? ወደ ውጭ። ውጭ ምን ትሰሪያለሽ? ይኸውልሽ እናቱ አንድ ሚስጥር ልንገርሽ፣ 90 ሚሊዮን ህዝብ የኑሮ ውድነት አናቱ ላይ ወጥቶ አጨልሎት በቅርቡ ተጠራርገው እዚሁ ሊመጡልሽ። እውነቴን ነው እንዴ? ታዲያ አንቺ ወጥተሽ ድጋሚ መልሱኝ ከምትይ እዚሁ ብትጠብቂያቸው አይሻልሽ? ደግሞ በደህና ጊዜ ግንባር ቦታ ይዘሻል። ካልሆነ ፖሽረሹ ወጣ ብለሽ የጨረቃ ቤት ምናምን ትገዣለሽ። እኔ ግን እዚህ እያሰቃዩኝ በጣም መሮኛል። አዎ ይመራ። የአርባ ቀን እድልሽ ነው እንግዲህ፣ ትለምጂዋለሽ። ተው ግን አላሳዝንም። አንቺ ትዩ ያምሻል። ችግርሽን ስትነግሪኝ አዝኜልሽ መድኃኒቱን በመጣል ስለተባበርኩሽ ነው ጥለፈኝ ብለሽ የምታስገድጂ? ሌላ ምን ስትለፈኝ አልኩ? አይ የለ የለ፣ እንደ ባልና ሚስት ያይዘን እያልን እንውጣ። እሺ በቃ ተው። በጤና ጥበቃ ሚኒስቴር ስም ስለነበረን ቆይታ ከልብ አመሰግናለሁ። በመቀጠልም የመስሪያ ቤቱን ዶክተሮች ከልብ ላመሰግን እወዳለሁ። አብዛኛዎቹ ታማሚዎች ባክግራውንዳቸውና ስቶሪያቸውን ስመለከት ያሳዩት ለውጥ በጣም ጥሩ ነው። ነገር ግን ሌላ 3 ታካሚዎች ብቻቸውን አንድ ክፍል ተዘግቶባቸዋል። አዎ 2ቱ ታማሚዎች ወንዶች ናቸው። የኋላ ታሪካቸውን እንዳነበብኩትና በጎብኝቱም ሰዓት እንዳየሁትኝ በጣም አግሬሲቭ ናቸው። አንደኛው ጸጉሩን ሲነጭ፣ አንደኛው ደግሞ ሰንሰለቱን በጥሶ ወደኛ ሲመጣ ተመልክቻለሁ። ስለዚህ በዝግ ቤት መቀመጣቸው ተገቢ ነው እላለሁ። ትንሽ ጥያቄ ቀረብኝ። የአንደኛው ታማሚ ሴት ነው። ባክግራውንድ ስቶሪያን ሳነበው በጣም አግሬሲቭ እንደሆነች ነው። ነገር ግን በጉብኝት ላይ እንዳየሁትኝ የነበራት እርጋታ
ፈገግታና እንግዳ መቀበል ስሜቷ ፈጽሞ የተለያየ ሆኖብኛል። ስለዚህ መላስ ችግር ከሆነ የሷን ኬዝ ያዘ ዶክተር ማብራሪያ ያለ። አመሰግናለሁ ክቡር ሚኒስትር። የማራናታን የጤና ሁኔታ መንከባከቦ ነው። ስሜ ዶክተር እስክንድር ባላለሁ። አሁን ለኔ ችግርሽ እነግረሽኝ ላዝ እንደው ድከሚ ቢልሽ እኔ ራሴ ከልጅነት የጀምሮ ልጅ ግባ በዳ ችግር ተፈራርቆብኝ ስሜ ራሱ ተቀይሮ ችግሩ እስታንዴ ችግሩ ብለሽ ትሪ ችግሩ አቤት ምን ችግር ልፍጠርሎት ነው እንዴ? እሺ በቃ አታፍርሽ ንገሪ። ለነገሩ በደሞዝ አንዱ ሰላም ምን ይመጃል በዛው ሰዓት መግደያ ይሁን። ያው እንጀራ አባቷ ደግሞ ለረጅም ጊዜ ሲከታተላት ቆይቶ አንድ ቀን ግን እንደው በድንገት እንደተለመደው ምግቡን ይዞላት ሲገባ ብርጭቆ ሰብራ አንገቱን ወክታ ለተገለው ስትል እንደምንም አመለጣት። ይቅርታ ዶክተር ላቋርጥ፣ ይሄን የምትነግረኝ በታሪኳ ላይ ተጻፈ ነው? ለምንቿ አንድ ዘጋባት ብታብራራል። ጂማይ አውሬኑ ትሪ ከዛና ሪንግላት ምን ይስላሉ? እና እንጀራ አባትሽ ምን ተደረገ? እግዚአብሔር ይመስገን ዶክተር። ሰላም ለመርክ ስራ አሉት ዶክተር። እብደቱ ማለት ሆነ? እኔም እኮ አብድኩ ዶክተር፣ ተቀላቀልኳቸው። ከነሱ ምን ለየው? ደሞዝተኛ አብድ ስለሆንኩ በደሞዝ ብቻ ነው የምበልጣቸው። ታዲያ ተቀምጠ ምን እየሰራ ነበር? ተቀመጥኩ እንዴ? እቺ ናታ ቤቱን አጠንብተው ተጸዳርታበት ምን ምን አድርገው እንደሆነ አላቅ። አሁን ስፈጋ ቆይቼ እኮ አጠውሎ ላይ ቁጭ ስል ነው እርሶ የመጡት። ዘላለም አሁን አስገባ። ጨረስክ? አዎ ጨርሻለሁ። እንጣ። ሽንትሽ ምናምን ሲመጣ ሽንት ቤት ውሰዱኝ ይበል። ቤቱን አታጠም። ከስራ ተጫርክ እንዴ? እባክህ ማን ያባረኛል ብለህ ነው ፊትህን የዘፈቀው? ይኸው መቼም ይሄን ፊት ይዤ እዛ ቤት እገባለሁ ብትል ጥበቷን ታውቋለህ። ሄደህ እንደዚህ እንዳትቀረቀር። ቀልደ ሞታል ነው። ከጨረስክ በቃ ወደ ቤት እንሂድ። እኔ ደብሮኛል በእናትህ። የምሬን ነው። እኔ እያለሁማ አይደብርም። እንሄዳለን። ግን ምን ሆነህ ነው? እባክህ እዛ ሆስፒታል አንዷ ታማሚ ታሪኳን ነግራኝ እንዴት እንደምታሳዝን ፈርቅ። ያው አንተም እኮ ታሳዝናለህ፣ ግን ከኔ ውጭ የሚያዝንልሽ የለም። እንደው ሰው ሁላ እንደዚህ ውር ውር ሲል ስታየው ሁሉም ሰው ደስተኛ ይመስላል። ይሄኔ ውስጡ በስንቱ ነገር ተቃጥሏል። ደግሞ ከኛ የባሰ ችግር መከራ የተፈራረቀበት ሰው የለም እያልን እናማርራለን። ከኛ የባሰ ስንት ችግር የደረሰበት ሰው አለ። ግን እርግጠኛ ነህ ልጅቷ ታሪኳን ስለነገረች ብቻ ነው እንደዚህ ሆንኩ? እንዴ ምን ለማለት ፈልገህ? እና ታዲያ ምን ሆኜ ነው? አብጄ ነው እንዴ? አሁን እዚህ ጋር ማን ነው ስለ እብደት ያወራው? በቃ ናሁን ከጨረስክሽ አትለፍ ወደ ቤት። በላይኛው መንገድ እንሄዳለን። በዛውም ተክልዬ እንሳለ። ለምን ደም እንሳለም እንዴ? ማለት ያው ለልጅቷም እንድንጸልይላት እኛም በሰላም ያልከን በሰላም ያሳድረን እንድን። እሺ በቃ ነው። ኡፍ ተመስገን። ቤተክርስቲያን አልገባም ብትለኝ በጭጫል ብዬ ላቀልጥል ነበር። አይዞህ እኔ እንኳን ምንም አልሆንብህ ፈርቅዬ። ግን ፈርቅ የልጅቷን ሁኔታ ብታየው እንዴት እንደምታሳዝን አንተ ራሱ ከኔ የበለጠ ነበር የምትሆን። አይ እኔ እንኳን ይቅርብኝ፣ ከአንድ ቤት ሁለት እብድማ ይከብዳል። ጌታ ሆይ
ያክል ለኛ ጤናችንን ከሰጠን ይበቃናል። ተክለ ሃይማኖት አባቴ አንተ ወንድም እንጠብቅልኝ። ከኛ ይባሰ ብዙ ችግር ያለበት ሰዓት ነው። ሁኔታው እኮ በጣም ነው የሚያስፈራው። የሚበጭት እየመሰለኝ ነው። ያቺ ልጅ ግን ታሳዝናለች። እኔ ደግሞ ከሱ ሌላ እኮ ሰው የለኝም። አንተ ከዛ መከራ መንገድ በምታስወጣት መንገድ አስወጣ። ደግሞ ከዛ ከሆስፒታል አስወጥተ ሌላ ስራ አስተ በሰላም ያልከን በሰላም አሳድረን። አንዴ ጎንበስ በሉ። ደህና አደርሽ? ደህና። ዶክተሩ መጥቶ ነበር እንዴ? አዎ። ምን ጀምት በላ? ማስቲካ ነው። እኔ ምን ደበላ ሰጠኝ? ማስቲካ ከበላው በጣም ብዙ ጊዜ ያመኛል። እሺ ሰጥሻለሁ። ለማንኛውም ደብቀሽ ቢሽ መንፋት እኮ እችላለሁ። እሰይ ጎበዝ። ልፍቼ ላሳየ እንዴ? አረ በህግ አምላክ። እሺ ዛሬ እንደውም እናንተ ናችሁ በየተራ ምዘፍኑልኝ። መጀመሪያ ማንም ይዘፍንልን? ዴቭ። ብራቮ ዴቭ። እሺ ክብራን ተመልካቾቻችን አሁን ዳይት ይዘፍንልናል። እሺ በል ዴቭ ቀውጠው። ዘፈኑን ዝፈን ማለት ነው። አንተ ዝፈን እንጂ ዘፈኑን ዋጥከው እንዴ? ደብ ሄድና እስቲ መታ መታ አድርገው ጀርባውን። ዘፈኑ አንቆት ይሆን? አንተ ረቀስ ያለውን አማርኛ እንዳለ ልታስተፋው ነው እንዴ? ቀጥል እንጂ ሄድ። ዲ ዲ ዲ ዲ ዲ ዲ ዲ ምንድን ነው ዝም ብለህ ዲ ዲ ዲ ዲ የምትለው? ሌላ ግጥም ያለው ዘፈን የሚዘፍንልህ ካለ። አዶ ገነት የትውልድ መንደሬ፣ እመጣለው በራውን ዞሬ፣ ታማኝ ነኝ ለአገሬ ለዱር ለገደሉ። እሺ ከሴቶች ከሴቶች ደግሞ ዘፈን ባትችሉ በልልታም ማድመቅ ይቻላል። እንደውም ዛሬ አዲስ እንግዳ ነው የምጋብዝላችሁ። ጠብቁኝ። መጣ ነው እንጂ ና ና። እሺ አሁን ማራናታ ትባላለች። የዛሬ ክብር እንግዳችን ነች። ተነሽና ሰላም በያቸው። አተ ምን ሆናችኋል? እሺ አሁን ቁጭ በሉ። እኔ አሁን ዘፍንላችኋለሁ። ያ በደ እንግሊዘኛ ዘ በጭብጨባ ሞቅ ታደርጉታላችሁ። ማራናታ ሶራ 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 ደብዬ ሶራ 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 ሶ
እሰይ! ኦ ማይ ጋድ! እሰይ! ይማን ያስወጣሽ? እናንተ እንዳትጠጓታ ነንኳችሁ ነበር ልጅ ትጎዳችኋለች። ለብቻው እኮ የተቆለፈባት በጣም ኃይለኛ ዝሆነች ነው። ሂዶ ለዛ ዶክተር ፕሊስ ታግዘኛለ። በጣም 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 ኃይለኛ ልጅ ነች። ዶክተር ልትጎዳኝ ትችላለች። ሂዱ ብያለሁ እናንተ ከፊሉ በዚያ ስርቅን ውስጥ ማራናት አብድ መሆኗን የሚያረጋግጠው ወረቀት በእጄ እንደሚገባ ዶክተሯ ነግሮኛል። እስካሁንም የዘገየ የሆነ ሚኒስትር ተብዬ ታማሚዎችን ጎብኝቶ የእሷ ህመም ላይ ትንሽ ቅሬታ ስላቀረበ ነው። ችግር የለም ግን ንብረቱን በእጅ አስገብተ ከወንጀሉ ነፃ የምትሆንበት ብቸኛው አማራጭ ወረቀቱን በእጅ ይዘ ስትገኝ ብቻ ነው። ስለ ወረቀቱ ስጋት አይግባል፣ በቅርብ ቀን በእጅ ይገባል። ብቻ አንድ ንብረቱን ለመስተዳደር ስልጣን ስጠኝ እንጂ ከዛ በኋላ ንብረቶቹን ቃስ እያልኩኝ አሸሽና ትንሽ ቆይቼ ነገሮች ሲረሳሱ ልጅቷን እንድትወገድ አደርጋለሁ። ፍላጎት እንዲሳካ መልካም ምኞቴን እገልጽልሃለሁ። አንተ ማፈቀዶ ነው ልጅቷን ከዛ ክፍል ያስወጣት? እሷ እኮ ለብቻዋ እንድትሆን የተደረገበት ምክንያት በጣም አደገኛና የለየላት አእምሮ ታማሚ ስለሆነች ነው። እኔ ግን እዚህ በቆየሁበት ጊዜ የለየላት አእምሮ ታማሚ ሆናን አላየሁም። እንደውም ከአንዳንድ ታማሚዎች የተሻለ ጤንነት ስላየሁባት ነው ወታ እንድትጫወት ያደረጉት። አንተ ነህ የእሷን ጤንነት የምትወስነው? እኔ እኮ ነው ዶክተሯ። አንተ እኮ ማለት አንድ ተራ ጽዳት ነው። አውቃለሁ ተራ ጽዳት መሆኔን አውቃለሁ። ግን ዶክተር ማለት ደግሞ የታማሚን ችግር መረዳት እንጂ ዝም ብሎ መድኃኒት ማቃም አይደለም። እየሰደብከኝ ነው? እኔ አልተሳደብኩም። እሺ ቆይ አንተ ስለ ልጅቷ ምን የምታውቀው ነገር አለና ነው አፍን ሞልተህ ጤነኛ ነች የምትል? ይቅርታ አድርግልኝና ዶክተር፣ እኔ ከአንተ ባላቅም እንደሚመስለኝ የልጅቷን የጤናዋን ሁኔታ ሳታጣሩ እሷንም ሳትሰሟት ለግል ጥቅሙ ሲል የእንጀራ አባቷ የአእምሮ ታማሚ ናት ስላለ ብቻ እናንተም የአእምሮ ታማሚ ናት ብላችሁ ደምድማችሁ አንድ ክፍል ቤት ውስጥ ከርጭማችሁ ያስቀመጣችኋት ይመስላል። ማን ነው ይሄን ነገር? ምኑ? ይሄ እንጀራ አባቷ ምናምን ነው ያስገባት የሚለው ነው? ማን? እኔ ምን እንተባትባል? እሷ ነች የኔ ነገረች። አረ እኔ እዚህ ግቢ ውስጥ ሌሎች ሰራተኞች ሲያወሩ ሰምቼ። አቷሽ አሁኑኑ አለቃ አንጠርቼ ከስራ እንድትባረር ነው ማለት ነው። ይቅርታ አላስቸግረህ፣ አሁኑኑ ቢሮ እንድትመጣ ፈልጌ ነበር። አንድ ድል ስጥህ። እሷ ነች እሷ አይደለችም የነገረችህ? ዶክተር እኮ ምንም እድል አያስፈልገው። እሷ አይደለችም የነገረችኝ አልኩ አይደል እንዴ? ጥሩ ዶክተር ፈለከ። አዎ ይሄ የማይረባ ከታማሚዎች ጋር የማይሆን ግንኙነት እየፈጸመ እየረበሸ ነው። ስለዚህ አሁኑኑ ከስራ እንዲባረር እፈልጋለሁ። አሁን ማባረር ለስራችሁ ችግር የሚፈጥርባችሁ ከሆነ በምንም አይነት ከማንም ታማሚ ጋር ግንኙነት እንዲያደርግ አልፈልግም። በተለይ ደግሞ እነዚያ የተዘጋባችሁ ሶስቱ ታማሚዎች ጋር በፍጹም ድርሽ ነው። ሃሎ ዶክተር፣ ስልክን በጉጉት እየጠበኩኝ ነበር። አቶ አበራ፣ ትንሽ ችግር ተፈጥሮ ነበር። ችግር? የምን ችግር? ምንም አይነት ችግር ለመስማት ዝግጁ አይደለሁ። ወረቀቱ ያልቅልሃል ብለኛል። ወረቀቱን አዘጋጅልኝ። እሺ። ግን ከባድ ችግር እኮ አይደለም የተፈጠረው። ትንሽ እቺ ማራናታ የሚሉ አታማሚ ለአንድ ጽዳት ሰራተኛ ስለ እርሶ ሳትነግረው አትቀርም። ምን? ይህን ነው ትንሽ ችግር ያልከኝ? አንተ ደደብ፣ እንደ ምንን አይተው ነው ዶክተር ብለው ሾሙ? ጭራሽ ምንም አትናገርም አላልከኝም? አዎ፣ እሱማ መናገር አትችልም። አሁንም እኮ እሷ ትንገረው ሌላ ሰው ይንገረው እርግጠኛ አይደለንም። እሱ የሚለው ሌላ ሰው ነገረኝ ነው የሚለው። ይሄ ሚስጥር ደግሞ ከእሷ ውጭ ማንም ያውቅ የለም። ይሄ ጉዳይ ለእኔ እድሜም ሙሉ የለፋሁበት ህይወቴ ነው። ይህንን ከማጣ ሞቴ ነው መርጣል። እሺ አትበር። እሺ እሺ አትበለኝ። ያንተ ሽታ ለእኔ ምንም አያደርግም። ሂድና ይህን ቱቦ ጠራጊ አሁን ከስራ አባረውና እሷን ስትፈልግ እየገረጥካት ስትፈልግ የፈለገችውን እያረካት እሷ እንደነገረችውና እንዳልነገረችው አጣራልኝ። እሺ ችግር የለም አባረዋለሁ። ግን አሁን እሱን ከስራ ሳባረው የሰማውን ሚስጥር ይዞ ስለሚወጣ እዚሁ ከስራ ሳይባረር እዚሁ ቆይቶ ነገር ግን ፍጹም ከእሷ ጋር እንዳይገናኝ ላደርግ?
የመስሪያ ቤትን ያሰራሩ ሁኔታ እኔ እንድመራልን እንፈልጋለን። ይኸውልህ ስማኝ፣ ከዚህ በኋላ አንዲት ስህተት ብትፈጥር ቆጥረ በተቀበልከኝ ገንዘብ ህይወትን እንደሸጥክ አትቆጠር። እሺ እሺ አትበል። እሺ እሺ አትበለኝ። እሺ እንጂ እስስት ተጫወትሽብኝ አይደል? እነዚህ ሶስት መድኃኒቶች አይሻቸው በውስጣቸው ያዙት መድኃኒት አንቺን ለቀናት እንዳትነቅ ያድርጉ በውስጥሽ ያለውን ጭንቀትና ውጥረት ጨምሮ እንድትለፈለፊ የሚያደርገው መጠኑ ከበዛ ደግሞ የማትወጪው የብደት ደረጃ ያደርሻለሽ። የጽዳት ሰራተኛ እንደነገርሽ ነው። ስለዚህ ለእኔም ትነግርኛለሽ። ይገሪ ወናት እኔ ልጅ ዝብሉ መከራ ውስጥ የከተትኩሽ አትነግርኝም። በራስሽ ላይ ፈርደሻል ማለት ነው። ደግሞ ገብቼ ሌላ መከራ ውስጥ መልከትሽ ጠፍጣል። በዚህ ድርቅናሽ ከቀጠልሽ ደግሞ ይጨምርልሻል። ለመሞት የተዘጋጀሽ ነው ትመስ። እኔ ግን እንዳንቺ መሰገድ ያለሁ መልከምሽ። አንቺ እናትሽ እንደገደልሻት አባሽ በደል ወጣሻል። አልገደልኩም ማለት ነው? እናትሽን ለመግደል እኮ መርዝ ስትጨምሪ የተቀረጸው ቪዲዮ። እኔ እናቴን አልገደልኳትም፣ እናቴን አልገደልኳትም። በመጨረሻው ሰዓት መናገር ጀመርሽ። እስከ ዛሬ እብድ መስለሽ ስትጫወችብኝ ነበር። አሁን ገና እራስሽን ማንዱ ነገር ውስጥ ጨመርሽ። እኔ ነኝ። ማን ነው እዚህ ውስጥ ያለው? እኔ ነኝ ዶክተር። ሰላም ነው? ሰላም ነው ዶክተር። ሰላም። አይ ጽዳት ሰራተኛው እኮ እዚህ ውስጥ ጩኸት ሰማ ብሎ ጠርቶኝ ነው። ኧረ እኔ ታማሚዋን እያከምኩ ነው። እሺ መልካም መልካም። እንዴ አንተ መናጢ ለመጀመሪያ ጊዜ ገንዘብ ሳይቀበሉ አንድ ነገር አደረጉ። ማ? እኔ ምን አደረጉ? ስም ወጡልኛ መናጢ ብለው። እርሶ እኮ የሚታወቁት በፊደል ገንዘብ ሲቀበሉ ነው። ደህና አደርክ ለሚለው ደ ትንሽ ከበድ ስለምትል 10 ብር እና ደግሞ ያው 5 ብር። የስራ ፈጠራ እኮ ነው። ስራ ፈጣሪ ሁኑ ሲባል አልሰማህም? ሰማሁ እኮ። ዋና ዋና ስራውን ይዘው ስራ ፍጠሩ ቢሉን ቤት በኩል ንፍጠር። ይህ ጨዋታችሁ እኮ ነው የናፈቀኝ። እንደው ለመሆኑ ወንድሜ የጠፋ የአእምሮ ሐኪም ቤት ገባ? አብዶ አራራ ልምድ ልውውጥ ነው ነው ጋር የእርሶን ጸባይ ችሎ እስካሁን በመስራቱ ተገርሞበት እስካሁን የት ነበርክ ብለው በከፍተኛ ዝውውር ነው ያስገቡት። ይወለ አሁን ያሉት ልጆች ስላልተስማሙ ሎ ይፈልጋል በልልኝ። እሺ አባባ መናጥ አፍያ በእናት በጣም ቸኩያለሁ። ልቀቀኝ በእናት ቸኩያለሁ። ተክልሌን አለቅም። ቆይ አንተ እኔን አትወደኝም እንዴ? ለምንድን ነው እንኳን ነገር ማትነግረኝ? ለሊት እንቅልፍ አተኛም፣ ትጨናነቃለህ። እንደ ድሮም አይደለም፣ እኔንም አታስቀኝም። ልፈርቅ በጣም እወዳለሁ ታውቃለህ አይደል? አሁን መሄድ ስላለብኝ ነው። ስመለስ ሁሉንም ነገር እነግርሃለሁ። እሺ ጸብ ከሆነ ገጀራውን ይዤ ከችለዋል። ከየት የመጣ ገጀራ ነው ደግሞ? ማለት ያው ከነዋቴው ከነውጢ እንቀበላለን። በል ምንም ጸብ የለም፣ በቃ አሁኑን የመጣው። እሺ ሰላም ዛዘ ሳም ትፈሉ ቦታ ተገባና ትጮዋለህ። ከዛ ሁሉንም ጩኸት ትላቸዋለህ። እሺ
እንዴት ነው መጮህ ታቀበታል? ይኸውልህ እንደዚህ ነው መጮህ። ብለህ ትጮሃለህ። እንዴት ነው መጮህ? እሱ አይደለም መጮህ። እንደዚህ ነው መጮህ። እሺ እንዴት ነው መጮህ? ዱላ የለም፣ ዝም ብለህ ገብተህ ነው ምጮ። ዱላ የለም ነገር ያ ዘለላው ነኝ። አወቅሽኛል? አውቄያለሁ። እንዴ ምን አስለክተው ነው እንደዚህ አጀዘብሽ? እዚህ ውስጥ ልብስ አለ፣ ቶሎ ልበሽውና ልክ ምልክት ሲሰጥሽ ትወጫለሽ። አይ ይቅርብኝ፣ ሐኪሞቹ ከያዙኝ ይገሉኛል። ይቅርብኝ ትያለሽ እንዴ? እኔ በእኔ ስህተት እያሰቃዩሽ ስለሆነ አሳዝነሽኝ። ይኸው ማንም ሰው አይሽም፣ አብዛኞቹ ምሳ ወጥተዋል። የተቀሩ ዶክተሮች ደግሞ ታማሚዎቹ እዛ ምሳ ክፍል አስቸግረው እዛ ነው ያሉት። ቶሎ ልበሽ። ሀገራቸው ነው? ከሀገራቸው የት? እና ይሄ ሁሉ ህዝብ እዚህ ነው የሚኖረው? ምን ነው ኢትዮጵያ ያልመስላሉሽ? ተቋፍሮ ካሜሬን አይመስልሽ? ኑሮ ነው ያውየባቸው። ነቢ አሁን ወዴት ነው የምንሄደው? በጣም ነው የሚጨንቀው። ተይ እንጂ ነፃነት ነው የጨነቀሽ? ነቢ አሁን ከዚህ እንሂድ እናምልጥ፣ እንዳይዙን። አንዴ ደሞዝ ነው ብሎ አንድ ጨለለች ክሰጡ እንዴ? ተነስ እስቲ በእናትህ እሱ ላይ ላስተኛት። ገደለችኝ እኮ በእናትህ። የስንት ወር ደሞዝ ብትሆን ነው እባክህ እንደዚህ የከበደችን? እስቲ ውሃውን አቀብልኝ። ለነገሩ እውነትን እንኳን ሚስትህን ከዛ ይዘህ የመጣ ከተማ ውስጥማ ያሉት ሴቶች እና አባባና ነጋሼ መኪናና ቤት ገዝተው ጨርሰዋቸዋል። ማንም የማታውቀው ሰው ቺክ ጠፍታ መታለች ቢል ሽምጥት። እሺ እንዴ ሰርቀ ነው እንዲያመጣት? እኔ እዛ ያለውን ነገር ሂጅ አጣራለሁ። አንተ 30 ወይ 40 ደቂቃ ከተኛች በኋላ ቀስቅሳትና ታች ሰፈር አክስቴ ጋር ወሰዳት። እሺ ቀስቅሳታለሁ። እሺ ስማ፣ ድንገት ከነቃች መድኃኒቱ ስለሚያስርባት ውላላ ምናምን ካለች ያለውን ነገር ዝም ብለህ ስጣት። እሺ ግን መርፌም ልውጋት? ከዶክተር ጋር እኮ እያልክ ትእዛዝ ራሱ የዶክተር እኮ ነበር። ቀልድ አይደለም፣ አንተ ያልኩን አድርግ። እሺ ዶክተር። እንዴት የሆነ ጥበቃ ሰራተኛ እያለ ልጠፋ ትችላለች? የሆነ ሰው በሚስጥር አስወጥቷት ነው እንጂ። ተረጋጋ ዶክተር። እኔ ግራ የገባኝ ሁል ጊዜ ሳይ የዝች ነገር የግል ጉዳይ አለ። አዎ አደርገ የግል ጉዳይ ነች። የሚገባው ሰው አለ። በጣም የተናደድክ እኮ ነው ዶክተር። እንዲህ መሆን ያለብህ ደግሞ አይመስለኝም። ይልቅ ለቤተሰቦቿና ለፖሊስ በፍጥነት እናሳውቅ ይችላል። ለቤተሰቦቿ ማነግርም ለፖሊስ ማነሳውቅ ያለ ቅምቅም ጽዳትን ያስወጣት ከደበቀበት ያመጣታል። እሱ ደግሞ ምን ታደርግለታለች? እና ነው የሚደብቅ በተደጋጋሚ ከስር ከስሯ ሲል መጠመጠ ይችዋል። ኦኬ እንዳልከው ደብቋት ነው እንበል፣ ግን በጊዜ ለፖሊስና ለቤተሰቦቿ ካላሳውቅን በሆስፒታሉም ሆነ በእኛ ላይ ከባድ ችግር ነው። የፈለገው ችግር ይፈጠራል። የሆስፒታሉ ክብር ከኔ ህይወት ይበልጣል? የልጅቷ እንጀራ አባት እኮ ከዚህ መጥፋቷን ቢሰማ ሰከንድ አይሰጠኝም። ይገለኛል።
ለምንድን ነው የሚገድል? ዶክተር እባክህ ለምን? ይሄ የህይወት ጉዳይ ሚስጥሩ ሌላ ጊዜ ይሰማል። አሁን ብቻ ለፖሊስም ለቤተሰቦችም ሳናመለክት አንድ ሁለት ቀን ብቻ ስታ እኔ ይዤ እመጣለሁ። ካልሆነ ግን የፈለግከው ነገር ታ ሄሎ፣ የዘላለም አድራሻ የመንጃ ፍቃድና የመታወቂያ ኮፒ። አንተ? አቤት። አይምን በጨዋት በዚህ ድረስ መጣህ? አረ እኔ በጨዋታ ተቆ አሹፍ። ይሄው ግቢ ባንተ ጉዳይ እየታመሰ ነው ያለው። ምን? ያ መከረኛ ሽንት ቤት ፈነዳ እንዳትል። እኔ እኮ ጠዋት ስወጣ ልቸው ነበር የወጣሁት። ምንም እንዳላውቀስ መሰል ትንሽ አታፍር ማለት? 305 ያለችው አታማም የት አደረስካት? እኔ ታደርሳት ይህታን በምን አይነት አስማት ደበቀ እንዳስወጣት ፈጣሪ ነው። ብሩም አልተሰበረ ግድግዳውም አልተመረመረ ይህታ ግን ጠፍታለች። ትጥፋ እንዴ? የሁሉ ሰው በተሰበሰበበት ግቢ ውስጥ እሷ ታጣፊ ሽጉጥ ናት እንዴ? ይዣት ሞተ ደግሞ አንድ ታማሚ ከዚህ ቤት ይዤ ሂጅ። ቁጥር 2 ብዬ ልከፍት ነው? ቁጥር 5ም ቁጥር 7ም ነው። እኔ አያገባኝ። እነ ዶክተር ግን አድራሻን ጠይቀው ኮፒ አድርገው ሰጥቻቸው ከተማ ላይ በትነው እያስፈለጉ። ለምን እንደሚፈልጉ ቆይ፣ ከዚህ ሁሉ ሰራተኛ እኔ ብቻ የምጠረጠረው? እሺ ለምንድን ነው? እውነትም ንገሪኝ። ካ ግን እኔ ብጠይቅ አንተ ነኝ። ታገደ እንኳን በየቀኑ ትሄድ የለም? በየቀኑ እሷ ጋር መሄድ ምን ችግር አለው? ስራ ልሰራ። ቆይ እዚህ አንተ ጋር በየቀኑ እመጣለሁ። አንተ ብጠፋ እኔ ልጠየቅ ነው? እኔ ማ ማ ሄሎ፣ የት ደረሳችሁ? ወደ ላክል አድራሻ እየደረስን ነው። ፎቶውን በባገር ልኬላችኋለሁ። እሺ በቃ ያለውን ነገር ቶሎ አሳውቁ። አንቺ ልጅ አንቺ ልጅ አንቺ ልጅ ኧረ ተነሺ። እዛ ጩቤ ላይ ነበር እንደ የሚያሰኘው እዚህ ኮሮ ኮንች ፍራሽ ላይ ለጥ ያለችው። ምንድን ነው ከተው? እንደ ዶሮ በዚህ ነው የማፈናት። ማን አንተ? አበራን እንደታሰረኝ እስር ቤት ትሳደቢያለሽ እንዴ? ዘለላው ነው ማንንም እያመጣ የሚያሰድብ። ዘለላው ዘለላው ያልከው ዘለላው ትሄደ? ኧረ ፎንቃ ዘለላው ዘለላው እያለ እኮ አርገፈገፈሽ። እኔ ወንድሙ ነኝ። እኔ የምልሽ ምንድን ነው ስትቀሰቀሽ እንደዚህ ያስጮሽ? እኔ አንቺን ነው እንጂ በሽታሽን ነው እንደቀሰቀስኩት። አረ እኔ ጤነኛ ነኝ። ኧረ እሱን ሂጂና የምታጃጅውን አጃጅ። ጤነኛ ነሽ ብዬ ጠጋ ስል በግራ ቦክስ ልቀድሚ ትንሽ ስተኛ እና ታች ሰፈር ይዛት ና ብሎኛል። ግን ከዛ በፊት ቡሌ ትፈልጊያለሽ? ምን ትፈልጊያለሽ? ፋውስ ትፈልጊያለሽ ወይ? የምን ፋውስ ነው የምትሰራው? ወይ ጉዴ! ዘለላው ገና አማርኛ ስለምንድን ነው የሚያገባሽ? ምግብ ትፈልጊያለሽ ወይ? ምግብ? አዎ አዎ። እባክሽ ሰፋት ላይ እንዲያጠፋሽ ነው። ይህ ሰውዬ ደግሞ ደወለ። ምን ነው ታበራ? ስብሰባ ላይ ስለሆንኩኝ። ዝም በል። የማይም ስብሰባችሁ የት ሊያደርሳችሁ? አሁን ጉዳዩን የታደረስክልኝ? ወረቀቱን እሰጣለሁ ካልከን ስንት ቀን አለፈ? ችግር የለም። አሁን ሁለት ቀን ብቻ ስጠኛ ታበራ። እኔ ምንም አልታገስም። ነገ ሆስፒታል እመጣለሁ፣ ወረቀቱን ትሰጠኛለህ። አይ አቶ አበራ፣ አንተማ መምጣት የለብህም። አንተ ደደብ ዶክተር፣ የተፈጠረ ችግር አለ እንዴ? አይ ምንም ምንም ችግር አልተፈጠረም አቶ አበራ። ሁለት ቀን ብቻ ሰጥቻለሁ። ሁለት ቀን። በዚህ ኑሮ አንቺ ወር ተጨምሮ ኖርናታ ምናልከኝ? ኧረ ምንም እንብላ ስለቆም ቢያልቅ እሺ ብልስ ቤት በኩል በላ ነበር። ተሩን ሙሉ እኮ ነው የምጠቀልዩ። ደግሞ ማለት ተገናኝተን ከምንጨባበጥ እንኳን ይቀርብ።
ወይኔ ጉዴ! ወይኔ ሊዙ ነው በቃ! ማን ነው? ዘለላ ነው ከፈተው። እባክሽ ተረጋጊ ዘለላው። አንተ ታይ ሰፈር ይዛት ልብ ያለበት ባክች መች ቶሎ ተነሳና ነው? ወይኔ ዘለላው! ወይኔ አበላሏ! ትሪው ራሱ ገርሞት ወደ ላይ አፉን ይዞ ነበር ሲያያት ነበር። በቃ አረጋች እንኳን ሰላም መጣክ? አዎ። እዚህ እንዳለው ማንም ሰው አላወቀም አይደል? ይኸውልሽ፣ እዚህ በር ድረስ እስክደርስ ዶክተርና ሌሎች ሁለት ሰዎች እየተከተሉኝ ነበር። ስለዚህ ቶሎ ጫማሽን አርጊና በጓሮ በር እናምልጣቸው። ግን አይዞን አይደል? ግድ የለሽም አይዞን። እዚህ ሰፈር እኮ በጣም ጠባብ ከመሆኑ የተነሳ በሩ ሌላ ቀበሌ፣ መስኮቱ ሌላ ቀበሌ። በአርባ አንድ ቀበሌ ይዛት እንደገባ በአርባ ሁለት ቀበሌ ይዛት ፈርቅ። አንተ እዚሁ ዱቅ በልና ከመጡ ከፍተ ማንም እንደሌለ አሹፋቸው። ጣጣ የለው። ከዛ ነገሮች ሲረጋጉ ታይሰፈርከች ብስ ሄሎ ጌታዬ፣ ቤት ውስጥ ስንገባ ታናሽ ወንድሙ ብቻ ነው ያለው። በጓሮ መውጫ አለው፣ ሳያመልጠው አይቀሩም። ዘረጦ ስጋ ብቻ። ይሄን የቅድም ገብታችሁ ቢሆን ኖሮ ይዘናችሁ ነው። በሉን አሁን እኔ በታች በኩል እየሄድኩ ነው። ይኸውልሽ አሁን ቀጥ ብለን ፖሊስ ጣቢያ እንሄድና እስከ ዛሬ አረጉሽን የሆንሽውን ነገር ትናገሪያለሽ። ፖሊስ ጣቢያማ እንሄድም። ለምን ደግሞ አትሄጂም? እኔ እናትሽን ገደልሽ መባል አልፈልግም። እናትሽን የገደለው እንጀራ አባትሽ፣ አንቺ ለምንድን ነው ገደልሽ የምትበል? እኔ እናቴን አልገደልኳትም። ፖሊሶቹ የሚሉት ግን እንደዛ ነው። ቆይ አንቺ ሳትገይ እንዴት ነው ገደልሽ የሚሉሽ ነው ወይስ ምንድን ነው? የደበቅሽ ነገር አለን? ወንጀለኛ ነው ያስመለጥኩት። ለካ እነሱም ወደው አይደለም አንድ ክፍል ቤት ውስጥ የከረቸሙብሽ። አንቺ እናትሽን የገደልሽ ለማ ትመለሻለሽ? እናትሽን ገደልሽ አትበለኝ። እሺ አሁን ዞር በይልኝ። አሁን የወንጀለኛ ተባባሪ መባል አልፈልግም። አይንሽም ማየት አልፈልግም። ሂጂልኝ ካጠገቤ። ወዴት? ወደ ፈለግሽበት። እኔ አይመለከተኝም። አሁን ሂጂልኝ፣ አታፍጭብኝ። ሂጂልኝ። በሌሊት ተፍ ተፍ ምለው ዘለለው ትብላ፣ እሷ የፈለገችውን ትብላ። ያበደ እንግዳ ነው እዚህ የመጣሽ። ነይ አኮራሽ፣ ነይ ግቢለት። እስኪ ወደዛ ሄድልኝ እባክህ። ተባጠሳችሁ ዘለለው፣ አታደርገው። ይችንማ በታሪክ ልትፋታት አይገባም። አንተ ራሱ ብትፋታት እኔ ሳደግ አልፋታትም። ምንድን ነው የምትለፈልፈው አንተ? የኔ መለፍለፍ ነው የገረመን? ገና ምድረ ጋዜጠኛ መለወራ ብሎ ስራ ፈቶ ይል እነሱን ለቀጥሬ ነው ማስለፈልፈው። ሻውን እኔ ነው ልዛ ተወኝ በቃ። አንተ እኮ እንሷን ፍለጋ የመጣውን ህዝብ ስራ ላይ ነው። እቺ ምስኪን ቤታችን እንደ ሙዚየም እኮ ነው የተጎበኘችው። ግን ካለፈ በኋላ ምን እንደቆጨ ታውቃለህ? ምን አለ ትኬት እየተቀበልኩ ባስገባቸው።
ይህን የወሮጫችንን ዘግተን ነበር። ምንድን ነው ማመቶ ነው? እኔ እዛ ሉ ሶስን በምን አቅም ያቅላሉ? ሁለት ሆኖ መቶ ደንፍቶ ይሄዳሉ። ሁለት ሆኖ መቶ እባካችሁ ልጃችንን ስጡን ብለው አለቀቅሰው ይሄዳሉ። መጨረሻ ላይ ግን የመጡት እሳቸው ናቸው የተመቹ። ዶክተር እስከዳር ነው ምናምን ያሉ። ዶክተር እስክንድር የሰማኝ ቀብርር ብለው ለዘለለው እንደምትለው ልጅቷን ካመጣት 200 ሺህ ብር እንሰጣለን ብለው ሳይጨርሱ ነው ቤት በኩል ሊራቸው የነገርኳቸው። ምን ማለቴ ያው ልነግራቸው አልኩና ይቺ ልጅ ከኛ ጋር ከቆየች እንደ ዶላር ዋጋ ሲለምጨምር ለምንም ለምንም ስልካቸውን ተቀበልኳቸው። ይህ ሰዓት ገልገለሻል ብለዋት ይሆን እንዴ? ጋላ የሚያገኘችው ውርስ ካለ ሄደን እንቀበላት። አረን የሚደርስ አንቺ እዚህ ጨለማ ውስጥ ብቻሽ ቁጭ ብለሽ ምን ትሰሪያለሽ? ብዙ ቦታ ዞርኩኝ ግን ምንም አውቀው ቦታ ላገኝ አልቻልኩም። ግራ ሲገባኝ ተመልሼ እዚህ መጣሁ እናንተን እየጠበቅኩ። ወይስ እኔ ባልመጣስ? ያው ስለምታስልኝ ትመጣለህ ብዬ ነው። በእኔ ተነሻው ወደ ቤት ነው። ወደ ቤት አልሄድም፣ ወደ ሆስፒታል ነው መሄድ የምፈልገው። ሆስፒታል ደግሞ ምን ትሰሪያለሽ? ፍሬንዶቿን አፍቋት ይሆናል። የእንጀራ አባቴ ሆስፒታል ሄዶ ቢያጣኝ እናቷን ገላ ጠፋች ብሎ ያስፈረደብኝ። እናቷን ገላ ነው? እኔ እናቴን አልገደልኳትም። ያው እናንተም እንደዚህ እያላችሁኝ አይደለ? በቃ እኔ ሆስፒታል መሄድ ነው የምፈልገው። ቆይ ቆይ ቆይ፣ በቃ እሺ፣ ተረጋጊ። እሺ እናትሽ እንዴት ሊሞት ይችላል? እሺ ከዛስ? ከዛ ቤት ውስጥ ዘግቶ እንደፈለገ ያደርገኛል። እየሰከረ የመጣ ይቀጠቅጠኛል። የሚያደነዝዝ መድኃኒት እየሰጠ ማይን ግንኙነት ያደርገኛል። አንቺ ሁሉ ነገር ከሚደርስብሽ ብትታሰሪ ያሻል። አንተ የእንጀራ እናቱን አፍቅሮ አባቱን ገደለ ብትባል አንድ ቀን እንኳን ከሰው ጋር ተቀላቅለህ የምትኖር ይመስላል? ይሄ ሰውዬማ መገደል አለበት። እኔ ዘለለው አይደለሁም ባልሰራለት። ቤታችሁ የት እንደነበር ታስታውሻለሽ? ሰፈሩን ካሳያችሁ መግቢያው የሚጠፋብኝ አይመስለኝ። ችግር የለውም፣ የታክሲ ሹፌር ደግሞ ቦታ ይህን ሊጠፋ እሺ፣ እዛን ካሜራውን የሚያስቀምጥበትን ቦታ ታስታውሻለሽ? እኔን አስሮ የሚያስቀምጠኝ ቦታ ነበር የሚያስቀምጠው። አንዴ ብቻ እጃችን ላይ ካሜራ ይ እንዴት ነው እጃችሁ የሚገባው? አበራ እንደሆነ የፈለገ ብትለው አይሰጠም። ነገ ቤቱ ሄደን ሰርቀነው እንመጣለና ካስፈለገ ደግሞ ከሰፈር አንዳንድ ሰው ይዘን ሄደን። አበራ በጣም መጥፎ ሰው ነው። ለእኔ ብላችሁ እናንተ እንዳይገላችሁ። ያራዳ ልጆች እኮ ነው። የአራዳ ልጅ ማለት ደግሞ ለሰው የሚኖር ማለት ነው። አንዳችን ለአንዳችን እንሞታል። ደም እንሰጥልሻለን። ቆይ ዘለላዊት ሂዶ ነው? ቆየ የባተውን ጉዳይ ሊያስፈጽም በት በት እያለ ይሆናል። ዘለላው ግን በጣም የሚያሳዝን ሰው ነው። አይ እንግዲህ እሱ አሳዘነችኝ አሳዘነችኝ ሲል ከርቦ ይዞሽ መጣ። አንቺ ደግሞ አሁን በተራሽ አሳዘነኝ አሳዘነኝ ትያለሽ። ምንድነው የፎንቃ ነው ዝዝኖሽ? በአሁን ከጎረቤት ልብስ ተውሽልሽ ልምጣ። እስከ መቼ ዘለለው መንታ መስሪት ትኖሪያለሽ? ችግር የለውም ከሰጡ ደስ ይለኛል። ቢጠፋ ቢጠፋ ራሱ የተሰጣን ቢሆን ይዤልሽ እመጣለሁ። ግን ጸብ የሚፈጠረው መች መሰለሽ? እሷ ያሰጣችው ቦይፍሬንዷ ልታገኝ ከሆነ ቦይፍሬንዷ አባሯ ስትመለስ አንቺ ሽክ ብለሽ ብታይሽ ጸጉርሽን ይዛ እንደ ጅራፍ ነው የምታጮሽ። አይ በቃ ተው አልፈልግም። አይዞሽ ቦይፍሬንድ የሌላትን ፈልጌ ይዤልሽ እመጣለሁ። Thank you.
ሄሎ ሄሎ ማን ልበል? ማራናታ ነኝ። ማናቺ? ማራናታ ነኝ። ከት መጣሽ? ማለቴ ስልክ ከት አገኘሽ? ዶክተር ነው ሰጠሽ? አይ ዶክተር አይደለም ስልክ ነው ሰጠኝ። አቶ አበራ እንዴት ነህ? በእናት አላወቅኩ። ማን ልበል ጌታዬ? እ ምን ታሽቃብጣለህ እኔ ጌታ ምናምን እያልክ? እኔን አላወቅኩ? ሂትለር ነኝ ጓደኛ እኔ ሞሶሎኒ። ወንድ ኮን ክናበ ነው እሱ ልቡ ሴት ላይ ብቻ አይደል? አስተላፍስለታል። ይቅርታ ግራ እያጋባኝ። መቼ አንተ ቀኝ ገብቶ ያውቃል? አሁን ትሰማኛለህ? እኔንም ማራናታን ማግኘት ከፈለክ አፍሪካና ሬስቶራንት ነው። እሺ መጣሁ። እባክህ አንድ ጊዜ ስልኩን ስጣት ማሬን ላዋራት። እንኪ ማሬ አዋሩ። ማሬ ሄሎ። ስሚ አንቺ ጅል፣ ከማንም በምንም ከዛ ሆስፒታል ወጥተሽ ከሆነ አሁን ሙሽ ልክ ብለሽ ተመለሰሽ ግቢ፣ አለበለዚያ መቼም አትረሺው። ያንን ቪዲዮ ለፖሊሶች እበትልልሽና እናትሽን ስትገይ ምንም ለፖሊስ የምታሳየው ነገር የለም፣ ካሜራው እኛ ጋር ነው። ምን ምን አልሽ? ታረጋጊ እንጂ አንቺ ምን ሆነሻል? እኔ እናትሽን ገደልሽ መባል አልፈልግም። የፈለገውን ይበላ፣ አንቺ ምን አገባሽ? ገና በስልክ ስናወራው እንዴት እንደተንጠረጠረ ጌጡ ላይ ሽንት ጨርቅ ምናምን ከሌለ አልጋውን አግምቶት ሲሸት አንድ ደደብ ዶክተር፣ ማራናታ ተጠፋች አይደል? ጠፋች እንዴ? አዎ ጠፋች እኮ። ለምን አባክህ አትነግረኝ? አቶ አበራ ያው ምን በትንሽ በትልቁ እንዳላናድድ ብዬ ነው። ግድ የለህም አሁን ትገኛለች። እኔ ቀድሜ ላገኛት። አገኛት? ግድ የለህም በእኔ ሆነብ። ለፖሊሶች አመልክተን ጆሮዋን ይዘዋት እንዳይመጡ እናደርግ። ጆሮዋን ይዞ የሚያስመጣው ካሜራማ እንዴት ይግቡ ማን ይስጣቸው አላውቅም። እነሱ ጋር ነው ያለው። ለማንኛውም ቤተሰብን ተሰናብተህ ጠብቀኝ። ዘረ ነው ሾፍኩ። ይሄን ያብታም ቀልድ ወይኔ ፈርክ። ፊትህ ቋ ብሎ ከመድረቁ የተነሳ ክሬሙን በአንዴ እንዴት እንደነጠጠው የፊቴ ነው እንደገረመ። ጨጓራ የራሱ ክሬሙ አዳልጦት ጉበቴ ላይ ታክል እንዳይገባ ነው የፈራሁት። በልጅነቴ ይልደቴን ሳከብሩ እናትና አባቴ እንደዚህ ቀቡኝ ነበር። እኛን ግን ሊጥ ወይ አብሲት እንጂ ክሬም አላረኩትም። ቆይ ሰውዬው አይመጣም እንዴ? ግን ለምንድን ነው ሰው የተሰበሰበበት ቦታ የቀጠራችሁት? ጆን ቅያሱ ጠርጥራ አልቀጠቀጠውም ነበር? እኔ እንደዚህ ከሰዎች ጋር ተቀላቅዬ ማየት ለሱ ከመቀጥቀጥም በላይ ነው። ይኸውላችሁ የሆነ እንዲህ ተኮፍሶ የለም ይሄ ቆዳውን ጥሮ ምናምን የሚመጣ ይመስለኛል። ፈርቅ እንደመጣ እኔ እናንተ በስድብ ኩምሽሽ ቅልል እናደርገዋለን። የዛኔ አንቺ ፈታ ብለሽ ትስቂያለሽ። እንዴ እንደዛ ሰቃይቷት ብሯን በልቶ ስድብ ብቻማ አይነፋ። ቢያንስ አሽመድምደ ነው ብሯን ይመልስላት። አይ ፈርቅ እንደ ስምሽ እኮ ነሽ። የገንዘብ ነገር አይሆንልሽም አይደል? አረ እንኳን እቺ ልጅ ካሜራውን እጃችን አስገብተን ከወንጀል ነጻ አረግናት እንጂ የሰውዬ ገንዘቡን ለመውሰድ ብንሞክር መቼም ከህይወቱ አይወጣም። ብሩን ወስዶ እዛ በተን በተን አድርጎ እቺ ልጅ የበለጠ መከራ ውስጥ ከሚከታት አትድረስብኝ አልደርስብህም። ብሩንም ንብረቱንም ብላው ብላ ብትተወሉ ይሻል። አረ እባክህ ትፎግራለህ እንዴ? ይሄማ ተመቸው። እግዚአብሔር ይስጥልኝ አመት አመት ያድርስልኝ ብሎ ነው ብሩን ይዞ የሚቀየሰው መስሎ ነው እባክህ። ይሄ ሁሉ ነገር አድርጓት ስትቶ እንዴት ተወችኝ ብሎ በጭንቀት እንቅልፉንም ሳይተኛ እንደ ሬዲዮ ባትሪ ቅዝን አድርጎ አሳብጃ ትበለዋለሁ ያለውን ብር ራሱ አብዶ ይመልሳል። ይሄ በጣም ጥሩ ሀሳብ ነው።
ተረጋጊና ቁጭ በይ። አንዴ ልትሮጪ ነው? ልጄ እንዴት ነሽ? ወደዛ ዝም ብለህ ቁጭ በይ። ዝም ብለህ ቁጭ ታጫውታት ከርመ ልጅ ምናም ትላለን። ቆይቺ ልጅ አንድም ሁለትም ነች እንዴ? በዚህ ስትገለብጣት ሚስት፣ በዚህ ስትገለብጣት ልጅ ምትሆን? ስነ ስርዓት እየሰደብከኝ። እርሶ ነው ልሰድቦት? እርሶ እኮ የተከበሩ ሴሰኛ ነው። ብትሰደብስ ምን ታመጣለ? እሷ ተውት ብላን ነው እንጂ እንቀጠቀጠ ነበርሽ። አሁን ልጅቷ ለቀቋት፣ በሽተኛ ነች፣ ወደ ሆስፒታል መሄድ አለባት። በሽተኛ ነች ስትል ትንሽ ለህሊና አይከብድም? አንተ ራሱ እሷን ያልጤነኛ አይደለም? እሺ ደግሞ ካሜራው እጃችን ላይ ነው። በምን አስፈራርታ ሐኪም ቤት ታስገባታለህ? እሺ ካሜራው ነገ ነው አላልሽ? አሳይና ዋንጫ አረኮ እንዴ? በየርንበት ይዘህ ነው የምንዞረው? በሱ ካሜራ እያስፈራራ እኮ ነው ህይወቴን ያበላሽው። እንዴት እንደ ቀላል ነገር ይዤው እዞራለሁ? ስማ ካሜራው እጃችን ላይ እንዳለ እንድታቅ በካሜራው ቦታ ማራናታ ነፃ ወጥታለች የሚል ወረቀት አስቀምጠንልሃል። ካሜራውን እንደወሰድነው ያንተንም ነፍስ እንወስደው ነበር። እሺ እሺ። ከኔ ምንድን ነው የምትፈልግ? ከአንተ ምን እንደምንፈልግ ለመስማት ዝግጁ አትመስለኝ። አረ አረ ዝግጁ ነኝ ዝግጁ። ከዚህ ሌላ ምን ጉዳይ? ዝግጁ ከሆንክ አስጨርሰ ስማን። እሺ ፈርግ ዘው ስማ፣ የቫንዳ የሸዋሽንገር ፊልም ላይ ያለውን የሌቦቹን አለቃ ታውቋል? እሱን ራሱ እኮ በክፋት ትበልጠዋለሽ። አንተ ግን ሼማይዝም እናቷን ብለህ ገብተህ እናቷን ስጨርስ ወደ ልጇ ምዞር ዘር ማጥፋት ነው እንዲያስከው? ምን ነው ዳቦ እንዳየሰው ቁልጭ ቁልጭ እያልክ ታያታለህ? መንትፋነት ሮጥ ነው እንዴ? ዳቦዋንማ በልቶ ጨርሶታል። ሰው ስንት ጥሩ ስራ ሰርቶ ዜና ለመሆን ይጥራል። አንተ እናትና ልጅ ደብልቀ ፖሊስና ህብረተሰብ ላይ ዜና ለመሆን ትጥራለህ? አንተ የሁሉ ክፋት እግዚአብሔር ጀምሮ አሸባሪ ነው እንዴ ጨረሰ? አሸባሪዎቹንማ በክፋት ይበልጣቸዋል። ይሄማ የሰይጣን ደንበኛ ዱላ አሽከርካሪ ነው እንጂ እሱ ከፊት እየመራቸው ከኋላ ሀገር ሰይጣን አጅበውት ማለት ነው። ይሄ ማርሽ ባንድ የሚባለው የለም ክሽ ኳ እያደረገ በቃችሁ። አትጩ፣ እንድጮባቸው አልፈልግም። ይኸውልህ ልብ ብለህ ስማኝ፣ እናቴን ገለሃታል፣ አባቴንም ገለኸዋል፣ እኔንም በቁሜ ገለኸኛል፣ ልጅነቴን ቀምተኸኛል። ሰዎች የሚያወሩት ምንም አይገባኝም። እንኳን እኩዮቼ ይሄን ልጅ እንኳን የሚያወራው አይገባኝም። ግን ይሄ ሁሉ ነገር አድርገኝ ምንም ላደርግ አልፈልግም። ይኸውልህ የአባቴን ንብረት ነው አይደለም የምትፈልገው? የእናቴን ንብረት ነው አይደለም የምትፈልገው? ውሰደው፣ ውሰደው፣ እኔ አልፈልግም። እኔን ግን ተወኝ ተወኝ። እኔ ቀሪ ህይወቴን በሰላም እንድኖርበት ተወኝ። ንብረትማ ያንቺ እኮ ነው። ያንቺ ድንበል ያለችን ሰምታላ። አጠገቧ ድርሽ እንዳትል። ከዚህ በኋላ ተመልሼ እመጣለሁ ብትል በህይወት ፍረድሽ። ሂሳብ ልክፈል? አንተ ሼማ ይዘም እንዴ? በእሷ ብር ሂሳብ ልክፈል ስትል አሁንም የምትኖረው በእሷ ብር ነው፣ ወደፊትም የምትኖረው በእሷ ብር ነው። እሺ አትርሳ። ወደዛ ይልህን አሁን ወደምትሄድ ቆስቁስ። ባክ ዘለላ። ወይ አንድ ጥያቄ ልጠይቅ። ጠይቂ። ምንድን? አንዴ ልሩጥ። እሺ ኦሎምፒክ ኮሚቴ ነው እንዴ አስፈቅደሽው የምትሮጩ? ከዚህ በኋላ እኮ ነፃ ነሽ። እንደፈለግሽ ቦርቂ ሩጭ፣ ማንም አባቱ ያግትሽ። ፈርቅ ሂድ፣ አንተ ማብራችሁ ሩጡ ሂድ። ለካች ነፃነትን እንዲህ ትናፍቃለች። ማን ነው? ማን ነው?
ይኸውልህ ዶክተር፣ እቺ ልጅ ውጭ ሆና እኔ ምንም እንቅልፍ መተኛት አልቻልኩም። ሌሊት ኮሽ ባለ ቁጥር ባንናለሁ። ከተማ ላይ የማየው ሰው ሁሉ እኔን ሊገለኝ የተመሳጠረ በሽኩሽኩታ ሳይሆኑ እንኳን ስለ እኔ የሚያወሩ ነው ይመስለኝ። ድጋሚ እኔን ለማማከር በመምጣት በጣም ደስ ብሎኛል። ትመጻደቃለህ እንዴ? አይ በር እኔ አልተመጻደቁ፣ ግን የሆነ መላ አለኝ። የልጅቷን ደካማ ጎን ስለማቅ የለየላት እብድ ተብላ ሆስፒታል እንድትገባ ነው ማለት ነው። አማራጭ የለኝም፣ ሞክረው። ጋሼ እንዴት ዋላችሁ? እባክዎ ይቅርታ ያደርጉላቸው። ከአሁን በኋላ ኧረ አይገባም። ኧረ ጥሉሽ ልቀቀኝ። ወደዛ ሲጋ ተይዞ ነው የሚነሳው። ሰው እንዲደፋ ቀና ብሎ ስራ ይጠይቃል። አንተ ደረትህን ነፍተህ ተገተረ። ያው ብናፈነድድ በእኛ አያምርም ብለን እኮ ነው። ዝበል ደኔ። አንቺ ነሽ የምታሳዝኝ። እግዚአብሔር ሲጥልብሽን ቂጥን ይጣል ጥሎብሽ። ቂጥህን ጥለሃል እንዴ? እባክሽ በሳቸው ቤት መተረታቸው ነው። ይሄ አሁን ስታዩ ሰው ይመስላል አይደል? ባዶ ነው። እኛ ማኛዎቹ ስንፈጠር እንደ ምርቃቱ ነው የተፈጠረ ነው። ጅንጀና መሆኑ ነው እርሶን ከፍኛን ዝቅ አድርገው። አሁን ታክሲን ይሰጡኛል አይሰጡኝም? እሺ አታስፈራረኝ። እንዲህ ስታፈጥቁ ሊብሬ በስም ያለ ይመስላል። ነይ እንሂድ እባክሽ። እኚህ ገና ሞተራቸው አልቀዘቀዘም። እስኪ ቆይ፣ ይቅርታ አላደረጉላቸውም እንዴ? አንቺ ጠይቀሽኝማ በምን አንጀቴ። እንደው ይኸው እምባ አድርጌ ሾሜሻለሁ። እምባ አቃጣሪ ማለት ነው። ምን ስሙን ስድብ ታስመስለዋለህ? ስራ አስኪያጅ ማለት ነው። ይኸውልሽ በአይነ ቁራኛ ጠብቂያቸውና ማታ ቁልፉንና ሂሳቡን ይዘሽ ትመጫለሽ። እሷ ብቻዋን የምትመጣበት ምንም አይነት ምክንያት የለም። ቢሮ ውስጥ ያሉት አይበቃ? ደሞችም ስልጣን ሆና ወዚህ ቤት እንኮሳ መሆኑ ነው? ቀናት መሆኑ ነው? ቀና እንዴ? ይኸው ጨጓራ እንደ እሳተ ገሞራ ይፈነል። እሺ ክቡራን ተሳፋሪዎቻችን፣ የዛሬው ጥቅሳችን በእንባችን ማራናታ የተመረጠ ነው። ምን ስራ አስኪያጅ ነው? እሺ ይሁንልሽ። የአራዳ ልጅ ማለት ሰፈር አይደለም። የአራዳ ልጅ ማለት ለሰው የሚኖር ማለት ነው። የአራዳ ልጅ ማለት ለሰው ሟች ማለት ነው። እሺ ክቡራት ተሳፋሪዎቻችን፣ ዛሬ ስራችንን በአዲስ መልክ መጀመራችንን ምክንያት በማድረግ የአስር ሳንቲም ጭማሪ አድርገናል። ምን ማለት ነው? ኧረ ተረጋጉ። ለአስር ሳንቲም ጭማሪ ደም ግፊታችሁ ከፍ እንዴ? አዳሚ አቅሽ የለ እንደ አንድ ሆቴል በአዲስ መልክ ስራ ጀምረናል፣ 100 ብር ጭማሪ አድርገናል ሲል ተፋልጠሽ ተበድረሽ ገብተሽ የምትበል ጉራ ነው። ጉራ ብቻ አራ ጨዋታው ገብቷታል። ገቢና ይሳብ ማለት ገቢና ይሳብ ሚልሻልች ነው። ተረጋጋ ዘልያሎ ወይ ሴትና መስታወት ፈጥደሽበት ያልሽኩ በካርድ የሚሰራ ቢሆን እኮ በቃ ህዝቡ እንዳለ በፖሊጋክ ሪፖስት አንጎሉን በጥሰሹ ነው። ወራጅ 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 አለ ወራጅ ወራጅ ወራጅ። ኧረ አባዬ ተረጋጋ፣ አደባባይ ላይ ነን። እባክህ ወርደኝ ይሄን ለመጫን ቢሆን የትማርን ስትጭምቱ ከታች ሊያመልጥሽ ከሆነ እዛ ጋር ፌስታላለች። አንቺ ለራስሽ ብይ እንጂ ለቦክስ ግጥሚያ እኮ የምታደልቢ ነው የምትመስል። ይቺ ልጅ ግን እኛ ጋር ከመጣች ጀምሮ የምግብ ፍላጎቷ ቀንሷል። ገና እኮ ስትመጣ ምግብ ላይ የነበራት አቆ እሾሽላ ራሱ ምትምር አይመስልም። ስለሱ ምንም አይነት ነገር መስማት አልፈልግም። እኔ ነው ግዛትን አሳልፈ ልሰጥ ነው? አዎ ግዛቴ ነው። እሺ ፈረንጁ በደንብ አማርኛ ያወራል። ምን ያስቃችኋል? እኔ ግን መቼ ነው ከሰው ጋር እኩል መሆኑ? ቴሌቪዥን እንኳን አያሳዩኝም። ቢያንስ ይህን እናውቀው ነበር። አትበሳጭ፣ አሁንም ካወቅሽው ይበቃል። አዲስ የተጀመረ ፕሮግራም ነው። ህዝቤ ለአማርኛ ፊልም ወረፋ ይዞ ሲያዩት እንግሊዘኛ የማይችል መስሏቸው የውጭውን ፊልም ተርጉመው አመጡለት። ሳሉን ላይ ተረጉምልሻል የሚለው። እኔ ግን አማርኛ ፊልም ማየት ናፍቆኛል። ዘለለው ታሳይኛል? አ የተሰረቀ ነው አልተሰረቀ? የተሰረቀ ፊልም ደግሞ ይታያል እንዴ? ቀላል ሰፈር ቪዲዮ ቤት ብትሄጂ የተሰረቀ ፊልም ነው ከተባለ ወረፋው የዳቦ ቤት ወረፋ ነው የሚመስልሽ። እኔ ግን የተሰረቀ ፊልም ማየት አልፈልግም። ያ የተሰረቀ ፊልም ማየት እኮ መስረቅ ማለት ነው። ምን ልዩነት አለው? የኔ አቀኛ፣ አረ ቶሎ በልተን ሂድ፣ የእኛም ስራ እንዳይሰረቅ። ተገና አንድ ቦሌ ቦሌ በአጭር ቀሚስ ቂኒ ቂኒ የምትል ችግ ማየት ያማረው ቦሌ ቦሌ
ፈርድ በቃ ዝም ብለሽ ሞላ ሞላ አርግኛ እዚህ ሻይ ጠጥተን እንምጣ። በዛው ወንበሩ ይቀዝቅዝ። እስከ ዛሬ አልሞቀበት፣ እሷ ስመጣ ነው እንዴ የሚሞቀበት? ምን ሆነ ነው? ይህ ጫማ ተረከዙ ተቀዶ የሀገር ኮረት እያስገባ የኮብልስቶን ንጣፍ ኮሮ። አይዞሽ እሺ፣ እኔ ብር ሲኖረኝ እንገዛላለን። ለሲኖረኝ ማ እኔም ሲኖረኝ አልገዛም። እኔ የምለው ፈርድ ካልሲ ምንድን ነው አውራ ጣቱ የሚበላው? እየቀመስክ ነው እንዴ የምገዛው? እነኛ አይጦች እኮ ናቸው። ቆይ ላግኛቸው፣ ጥርስ ጥርሳቸው ነው የምላቸው። አይዞ እኔም አግዛለሁ እሺ። የፊት ጥርሳቸውን ሸራርፌ ሸራርፌ የድሮ አራዳ ነው የማስመስላቸው። አረ ይቺ ልጅ ያበለች አራዳ ልጅ እየሆነች ነው። በል ሞላ ሞላ አርግ። መጣን ቦሌ ቦሌ፣ ወደፊት ታጥሮ በክፍያ የሚገባበት ቦሌ ቦሌ። አንተ ንቀል እንጂ ምን ሚስቴ ላይ ታፈጣለህ? ተመስጪበት እኮ ያበደች ካንድ ያፈንኩ። አንተ በዚህ ፊት ቺክ ላይ ትመሰጣለህ? አንተ እኮ ፊት አይሆኑ ከመሆኑ የተነሳ እንኳን ቺክ ላይ ይቅርና ቢምቢ ራሱ እኮ ስትበላ አይኗ እንደዚህ ይዛ ዘይ እያለች እኮ የማይች ዘለ ነው። የአይምሮ ህሙማን ዶክተር ነኝ። እሺ፣ እቺ ልጅ ከሆስፒታላችን ጠፍታለች። እናም በማህበረሰቡ ላይ ከባድ ጉዳት ታረ ስለምትችል በአፋጣኝ ፈልጋችሁ ይዛችሁ ወደ ሆስፒታል ታመጡልን ነበር። ችግር የለውም፣ ግን የአእምሮ ታማሚ መሆኗን የሚያሳይ ማስረጃ ይኖራል? እሱ እንኳን የለኝም። ማለቴ ቤተሰቦቿ ለምርመራ ሆስፒታል እንዳመጧት ነው የጠፋችብን። ይህ አፋልጉኝ ነው የሚሆነው። ያለምንም ማስረጃ ህብረተሰቡ ላይ ጉዳት ታደርሳለች ብለን ፖሊስ መድበን ልንይዛት አንችልም። ምንም ችግር የለውም። እኔ ያው እኛ ጋር በህክምና ላይ ያለች ስለጠፋች ጥቆማ ለመስጠት ያህል ነው። እሺ፣ ጥቆማህን እቀበላለሁ። ማነው ስሟ? ቦምበር ቦሌ ቦሌ፣ የሞላ ቦሌ ቦሌ። ልጣራ። አቅለሽ አይደል? በይ ግቢ። ደግሞ ቀኑ ሙሉ አንድ ሰው ሳይገባ ውለሽ ማታ ከባሉ እኮ ጋር ልታቧጭቂ ነው እንዴ? ታየኛለህ። ካላሰለፍኳቸው ተዋት። እስቲ ትሞክረው ስጣት። ናፈቅ፣ እኔ እናንተ እናሟለን። ቦሌ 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 ቦሌ። እያማለልሽ ነው እየጠራሽ? እኔ እኮ መጀመሪያም ነግሬሻለሁ፣ እውቀት ያስፈልጋል። ይኸውልሽ፣ መጀመሪያ ድምፅሽን ቀጠን፣ ከዛ አፍሽን ከፈት፣ ቃላቶችን ደግሞ ጠበቅ ማድረግ። ነይ ነይ፣ በግቢ ይቅርብሽ። እናቴ ነይ። ለወደፊቱ ከሚወርዱት ተሳፋሪዎች ስልካቸውን እየተቀበልሽ ሄሎ፣ ዛሬ አትሄዱም እያልሽ ትጠሪያቸዋለሽ። እንደፈለግኩ ልጣረ፣ ዋናው መግባታቸው አይደል እንዴ? በቃ ጣራለሁ። እሺ ትል። ቦሌ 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 ቦሌ። እችሊ ታክሲውን የወንድ ድር አስመሰለችልህ እኮ በእናትህ። መግባታቸውን እንኳን ይግቡ፣ ግን በኋላ እሷን እሷን ሳይሆን መውረጃቸውን እንዳልፍ። እንዴ ነሽ ማራ ናት ደግሞ ማን ነው ሰላም ምትለው? እኔ እንጃ። ኢንስፔክተር፣ የሆነች የማላውቃት ልጅ ታክሲ ተራ ላይ ከአስፓልት ጋር እያጋጨች ደበደበች። ይሄ ነገር በጣም ተደጋገመ። ለመሆኑ ልጅቷን ታስታውሳታለህ? አረ በፍጹም አላስታውሳትም፣ ግን የሆኑ ልጆች በስልክ ፎቶ አልከውልኝ። ከወረዳ 3 ፖሊስ ጣቢያ ነው የምንደውለው። ባለፈው ሰሞን ከሆስፒታላችሁ አንድ ታማሚ መጥፋቷን ሪፖርት አቅርባችሁ ነበር። ተገኘች? አዎ ተገኝታለች። ሰሞኑን ታክሲ ተራ አካባቢ አንድ 4 ሰዎች ላይ ድንገተኛ ጉዳት አድርሳለች። አዎ እሷ ነው የምትሆነው። እኔም እኮ መጀመሪያ መጥቼ ያመለከትኩት ይሄ እንዳይፈጠር ነበር። እና አሁን ያለችበትን ካወቃችሁ ተጨማሪ አደጋ እንዳታደርስ ምን አስባለሁ? ያው የምንገምተው ልጅቷ የአእምሮ ችግር እንዳለባት ነው። ወደ ሆስፒታላችሁ ተመልሳ መርምራችሁ ውጤቱን ሪፖርት እንድታቀርቡልን። አረ ምንም ችግር የለም፣ ስራችን አለ፣ ሪፖርት እናደርጋለን። በይበቅ ይህን ያከሸኘሽን ይበቃል። ደግሞ እኛ ትንሽ ራቅ ካለን አንዱ ተናገረኝ ብለሽ ካፈር እንዳደባልቅ። የእውነት ቢያዋሩኝ እንኳን አላዋራቸው። እንደዚህ እያልሽ ይዘንሽ እየሄድን ነው። ስንቱን ከንተሽ ከንተሽ ላጭ በላጭ ያደረግሽው። እሺ ስንት ሰዓት ነው የምትመለሱት? እኔ ከእናንተ ልጅ መቆየት አልችልም። በጣም ነው የምትናፍቁኝ። እኛም በጣም ነው የምትናፍቁኝ። እሺ ምሳን መጣና አብረን እንበላለን።
ዘለው መጡ። አውቃለሁ ለመላቀቅ እኮ ነው። እይ ታይ ማን ነው? ዮ አቶ ዘላለም ይላል ነኛው የአይምሮ ህመምተኛ ከሆስፒታል በማስመለጥ ህብረተሰቡ ላይ ጉዳት እንታረሳ አድርጋል። ስለዚህ ጣቢያ ትፈልጋል። ሷ ጤነኛ ነች። እኔ ምንም አይነት ታማሚ ከሆስፒታል አላስመለጥኩም። ይሁን ማራናታ ከባድ የአይምሮ ችግር እንዳለባት እያወቅ በምሰራበት ጊዜ ከሆስፒታል ይዛ አጠፍታል። ይሄው አሁን ደግሞ አብራችሁ ተይዛችኋል። ማራናታ እባክሽን አሁን እንዳታስቸግር እሺ? ሆስፒታል ሄደን ህክምናሽን ትከታተያለሽ። እኔ ጤነኛ ነኝ። እዛ ሆስፒታል መሄድ አልፈልግም። አሁንም ብሶ እንደዚህ ቆሞ ያወራል። ድንገት እሱ ነው የሚበረቅስ። ይኸውልህ ማሙሽዬ ብዙ አይነት የአይምሮ ህመሞች አሉ። ማራናታ ያለባት የአይምሮ ህመም ደግሞ እሷ ምንም አይነት የአይምሮ ህመም የለባትም። አንተ እሷን ለማሰቃየትና ለማሳበድ ገንዘብ ተከፍሎ እንግዲህ ያው በጸባይ እሺ ብለው ሊሉ ናቸው። ስለዚህ ኃይል ተጠቅመን ይዘናቸው ቢሆን እስኪ ማን ቢሆን ሰንካት እሷ ማንም ምንም ያደርጋት አይችል። ከፈለጋችሁ እኔ እንደፈለጋችሁ ይሄ የውሸት ዶክተር ያለውን ሰምታችሁ ነው። አቶ ዘላለም እባኮትን በራሶት ላይ የባሰ ችግር ያምጡ። እኛ እኮ ምንም የሌለን ሰዎች ነው። እኛ ላይ ፖሊስና መሳሪያ ይዘብን ትመጣል። ግን ካላከበር ከዚህ በላይ ይመጣል አለሽ። እሷን ተዋት። ዘለላው በእናት ጤነኛ ነኝ እኔ ተወኝ። እዛ ከወሰዱ ያሰቃዩኛል። በእግዚአብሔር ተወኝ ዘለላው። ማራራታ ጥላችሁ ልትሄዱ ነው? ዘለላው ማራራታ፣ እሺ እኔንም ከነሱ ጋር ሰደኝ። በእናት በእናት ዘለላው መጀመሪያም እኮ ተማመነብኝ ብዬ ነበር። ንቀኸኝ አልሰማልከኝ እንጂ በእውነት በጣም በጣም ነው የኮራሁብህ። ያዘጋጀናቸው ተጎጂዎችም ስለመሰከሩ የሆስፒታሉ አብዛኞቹ ዶክተሮች እብድ በመሆኗ ተስማምተዋል። ስለዚህ ያለ ሀሳብ ዝም ብለህ ጠጣ። ቺርስ ቺርስ። ፈርቅ ምን ሆነ ነው ፊትህ? ኧረ ብጉሮ ቶብኝ ነው። ገና በሳምንትሽ ጎረመሽልኝ። ረዘለለው እኔም ግን እየናፈቃችሁ ነው። መጠየቅ እኮ አይቻልም ተብሎ ገና ዛሬ እኮ ነው ያስገቡ። ቆይሽ መቼ ነው የሚለቁክ? እኔ እንጃ ገና አልታወቀ። ግን አይዞህ በቅርቡ እፈታለሁ። እሺ እኔም እኮ በጣም ነው ናፈቅ። ማራናታም ናፍቃኛለች። እኔም ናፍቃኛለች። ዝም ብላ የምትስቀው የምትጫወተው። አይዞሽ ተመልሰን አንድ ላይ እንሆናለን። እሺ ማን ግን አይመስለኝም። ካልሆነ እኔም የሆነ ነገር አድርጌ ሸብ ይገባል። ስነ ስርዓት አንተ ፈርቅ፣ አንተ እኮ ነው ውጭ ያለ። አንተን ታሰርክ ማለት በቃ የኛ ነገር አበቃል። አሁን ሂድና ድንገት ካስገቡ ቁጥር 305 ነው ያለችው። እንደምወዳት መቼም እንደማልተዋት ንገራት። እሺ እሺ እነግራታለሁ። በእናታችሁ አንዴ ሊያት። አረ በማርያም ልቀቁኝ። አንዴ አንዴ ብቻ አንዴ ብቻ እኮ ነው አናግሪያት የምመጣው። አረ በማርያም ይሁን። ማራናታ በጣም አደገኛ ሁኔታ ውስጥ ስላለች ማንም ሰው ሊያያትም ሊጠይቃትም ስለማይችል ነው። እሺ እኔ አያታለሁ። ችግር የለም። በእናት በእናት ስለናፈቀች ነው። ማራናታ እወድሻለሁ። ዘለለው እንዳለሽ እወድሻለሁ። ናፍቀሽኛል ብሎሻለሽ። አረ በማርያም አረ በማርያም ዶክተር አየሽ፣ ኧረ በባዶ ሜዳ ሲጮህ ከእንግዲህ ማንም ሰው ያስጥልሽ። ምክንያቱም ወጥተሽ በሰራሽው እዚህ ያለ ሰው ሁሉ እብድ መሆንሽ ይነግራል። እኔ ስጀመር የተፈጠርኩት ለመከራ ነው። እነዚህ ሁለት ወንድማማቾች ግን ምንም በማያውቁት ነገር በእኔ ምክንያት ተሰቃዩ።
አንደኛ እስር ቤት ነው ያለው። ይበላ ምን አባቱ ያላቅም ተንጠራለ። ዶክተር አንድ ነገር ብቻ ላስቸግረ፣ የፈለከውን ነገር አድርጋለሁ። እሱን ከእስር ቤት አስፈታለሁ። ከምን በኋላ ምን አቅም ኖሮሽ ለነገሩ እንደ ጨካኝ አይደለም እንዲፈታ አረክልሻለሁ። መቼ ነው የምታስፈታው? የማስፈታው ይኸውልሽ ማራናታ፣ እኔና ታወራ እዚህ የምንመላለሰው የአንቺን የእብደት ማረጋገጫ ወረቀት እጃችን እስኪገባ ነው። ከዛ በኋላ አንቺንም ምንም አልፈልግም፣ ግን ወረቀቱ እጃችን እስከሚገባ ድረስ ማንም ዶክተር ማንም ጎብኝ ሲመጣ ዘለሽ አንገታቸውን እያነቅሽ እብድ መሆንሽን ታሳያለሽ። ምንም ችግር የለው፣ አድርጋለሁ። የፈለግከውን አድርጋለሁ። እሱን ብቻ አስፈታልኝ። ኦኬ፣ እንደዛ ከሆነ ቀላል ነው። ወረቀቱ እጄ ሲገባ አስፈታልሽ። ትናንት እኮ ማራናታ ጋር ሂጅ፣ ቀውጭ አላስገባም አሉ። ግቢ ውስጥም አላስገባም አሉ። ግቢውንማ ሸውጃቸው ገባ። ውስጥ ገብቼ ስጮ ሰምተን በጨረፍታ አየኋት። አየኋት? እንዴት ነሽ በእናት? በደንብ እኮ አላየኋትም፣ ከሩቅ ነው ያየኋት። ግን እንደናፈቀችኝ አንተም እንደምትወዳት ነግሬያታለሁ። ሰማችን? እኔ እንጃ የሰማችኝ ይመስለኛል። ፈገግ ስትል አይቻታል። የሆኑ ሰዎች አንገቴን ይዘው አስወጡ። ከዛ የሆነ ሰውዬ ዶክተር ነኝ ሲልም ሁሉም ነገር ነግረዋል። አንተ እንደታሰርክ፣ እሷም ጤነኛ እንደሆነች፣ ስለ አበራ፣ ስለ ዶክተሩም ነግረዋል። ተዋቸው ባክ፣ ሁሉም ያው ናቸው። እንዴት ነው ዶክተር ፈለገኝ? አዎ ፈልጌ ነበር። ምንድን ነው ያስቀመጠው? ምን ባክቺ ማራናታ የሚባል ተማሪ የአእምሮ ችግር እንዳለባት ስለተረጋገጠ ፈርሜ ለሐኪሞች ቦርድ አቅቤ እነሱም እንዲያሰሩት። ምን ነው አፈጠንከው? ማለቴ ልሷ ድጋሚ ከገባች ገና ሁለት ሳምንት አልባት። ጊዜ ቢረዝም ምን ለውጥ አለው ብለህ ነው? በዛ ላይ ደግሞ የበደለቻቸው ሰዎች ስላሉ ፖሊስ ክስ ለመስረት ውጤቱ ነው እና የአእምሮ ታማሚ ናት ተብሎ ከተወሰነ ብዙ ህጋዊ መብቷ ልታጣ እንደምትችል ረስተህ ከሆነ የመክሰስ ንብረቷን የማስተዳደር ማለት ብዙ የሰውነት መብቷን ታጣለች እኮ። ይህን ማመቻቀሩ በዛ ላይ ደግሞ ኮይን በሷ ይጠቅመታል። የበደለቻቸው ሰዎች ከሚከሷት ታማሚነቷ ከተረጋገጠ ከወንጀል ነጻ ትወጣለች። ለማንኛውም አትልፋ። እኔ ቀድሜ ለሐኪሞች ቦርድ ደብዳቤ አስገብቻለሁ። ሁሉም ተሰብስበው ውሳኔ ከሰጡ በኋላ ነው የአስገብ ወረቀት ላይ ሊፈርምች። እንዴት እንደዚህ ታደርጋለህ? ልጅቷ እኮ የኔ ታማሚ ነች። የፈለግኩትን ነገር የማድረግ መብት አለ። የጠፋሽ ጊዜ ግን አንድ ሚስጥር እንዳለ ነግረኝ። ምንም ሚስጥር የለም። ልጅቷ የለየላት እብድ ነች። ይህ ማረጋገጥ ከፈለግህ ደግሞ ናተ እስክቡላ ሂደን እንዴት እንደምትሆን ማየት ትችላለህ። እኔ ነው እንኳን አንተን በተናጠል የምንሰጠው ምንም አይነት ውሳኔ ነው። ሁሉም ተሰብስበው ሲወስኑ ብቻ ነው ውሳኔ መስጠት ነች። ጥሩ። የዚች ልጅ እብደት ከተረጋገጠ ግን ባደረግከው ነገር ታ እሺ፣ አይዞሽ፣ ዘና በይ። ጤነኛ እንደሆንሽ እናውቃለን። ለመታወቅ ያክል አንዳንድ ጥያቄዎችን እንጠይቅሻለን። እስኪ ስምሽን ንገሪኝ። መልሽ እንጂ እንደምትናገሪኝ አውቃለሁ። ማራናታ፣ ዶክተርሽ ወይም የእንጀራ አባትሽ እንዲወጥልሽ ትፈልጊያለሽ? ለምንድን ነው የምንወጣው? አንተ ከኔ ጋር ያለብህ ችግር ምንድን ነው? በአንተ ሴራ ነው ያበደችው አላልክም? አሳየን አጤነቷን። ይኸው ቆማ አለች። አንዴ ውጭ የቆሙ ሁለት ሰዎች አሉ፣ ታስገባልኛለህ? ማራናታ
ደህና ነህ? እኔ ደህና ነኝ። መከራ ውስጥ ከተትከው አይደል? ይኸውልሽ፣ ጤነኛ ነሽ? እሺ፣ ምንም ነገር ቢሉሽ ጤነኛ እንደሆንሽ አሳያቸው። ይበቃል፣ አንዴ ውጭ ትቆዩ። እንግዲህ እዚህ የተሰበሰብነው ሁላችንም ዶክተሮች ነን። በሙያው ለረጅም ዓመታት ሰርተናል። እቺ ልጅ አሁን የታየባት ሁኔታ እንደገና መናገር እንደምትችልም አይተናል። ይሄ ደግሞ ሙሉ ጤነኛነቷን ያረጋግጥልኛል ብዬ አምናለሁ። ልጁንም እንደዚህ ጤነኛ መስላ ነው እስር ቤት የከተተችው። አሁንም የአእምሮ ታማሚነቷ ካልተረጋገጠ ልጁ እዛው እስር ቤት መበስበሱ ነው። እንደ ህግ ባለሙያም ያደርግሃል። አንተም ጤነኛ ነች በሚለው የተሳሳተ መንገድ ከቀጠልክ የልጁ ጣ እንደሚደርስ እርግጠኛ ነኝ። እሺ፣ የእናንተ ክርክር ምንም አይጠቅመንም። ይሄ የኛ ውሳኔ ለፍርድ ቤት ይፈለጋል። ስለዚህ ማራናታ፣ እንጀራ አባትሽም ዶክተርሽም አደረጉ የተባለውን ነገር ሰምተናል። እስኪ በግልጽ ለኛ ንገሪን፣ ምንድን ነው ያደረጉሽ? አይዞሽ፣ አትፍሪያቸው፣ ንገሪ። ማራናታ ጤነኛ መሆኗ ካልተረጋገጠ በሆስፒታል የአእምሮ ታማሚ አስመልጠ በሰው ላይ ጉዳት እንድታደርስ አድርጋል ተብዬ እስር ቤት መበስበስ እና እንደሱ ብሎ ነግሯታል። የባሰ ጭንቀት እንዳልፈጥርባት ብዬ አምነው። ማን እንዴ? አንተ ፈርድ ይህን ያልተግሰናል። ከዝምታ ውጭ ምንም የምትመልስላችሁ ነገር የለም። እኔ ደግሞ ያው ዶክተሯ እንደመሆኔ መጠን ያው ሌላ ማረጋገጫ ልስጣችሁ። ማራናታ፣ እናትሽን በመርዝ የገደልሽ ጊዜ እናቴን አልገደልኳትም። እኔ እናቴን አልገደልኳትም። አይገባችሁም እንዴ? ለምንድነው የማይገባችሁ? ማራናታ፣ ይኸውልሽ አንቺ አሁን ጤነኛ ሆነሽ ካልተረጋገጠ ዘለላውን ያስሩታል። እሱ ነው እናቴን የገደላት። እናቴን የገደላት እሱ ነው። እሱ ደግሞ መርፌ እየወጋ እያሰቃይ እብድ ሆነሽ ካልታየሽ ዘላለምን አላስፈታውም ማለት ነው። ስለዚህ ልጅቷ ጤነኛ ነች ማለት ነው። ቺ ሰይጣን! እንደዛ ለቂጥ አነጣጥሮ ስተኛ እኔ ወንድምሽ ቀድሜ ካፈር ደባለኩታ።